በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። ቸሩ መድኃኔዓለም መድኃኒታችን ኢየሱስ ክርስቶስ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት እናት እምዬ ስምሽ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን ሊቃነ መላእክት የአብርሃሙ ሥላሴ የክብሩ የፈቃዱ የትእዛዙ የከበራችሁ አገልጋዮች የእኛም አማላጆች ተራዳሪዎች ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ አባቶቻችን የከበራችሁ ስማችሁ ይክበር ይመስገን አሜን። ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦች፣ መላው ቅን የዋህ ትሑት ሕዝቦች እንደምን ሰነበታችሁ? ቸሩ መድኃኔዓለም ድንግል እናታችን ይመስገኑ፣ እኛ ደህና ነን። የዛሬው መልእክታችን ወይም ማሳሰቢያችን ብንለው የተሻለ ነው፣ ከሶስት ለሚበልጡ ወገኖች የተላለፈ ነውና በጽሞና ሰምታችሁ ሊሰሙ ለወደዱ ሁሉ ከእኛም ቤተሰብነት ውጭ የሆኑ ለማናቸውም ይሄ መልካም ነው፣ ከእግዚአብሔር የተገኘ ድምፅ ነው፣ የእሱ ቃል ነው ብለው ለወደዱት ሊሰሙ ለወደዱት ብቻ እቺ የመጨረሻው ሰዓት ላይ ስለደረስን እንድታሰሟቸው እንዲሰሙት አድርጉ ብለን ነው የምናሳስባችሁ። እነዚህ ከሦስቱ የሚበልጡ አካሎች ያልኩ ናቸው። ማሳሰቢያው በቀጥታ የሚመለከታቸው ወገኖች በአሁኑ ሰዓት በኢትዮጵያ ሀገራችን በተለይ ባለው የእግዚአብሔር የፍርድ ክንዋኔ ውስጥ ትልቁ ሚና እየተጫወቱና እያከናወኑ ያሉ ወገኖች ስለሆኑ ነው። ለእነሱ ከእግዚአብሔር የሆነውን ምክርና አካሄድ ያውቁና ይረዱ ዘንድ ለማሳሰብ ታስቦ ነው። በእርግጥ ይሰማሉ አይሰሙም የግላቸው ውሳኔ ነው። አንዳንዶችም የጥፋት አካሄዳቸውን ያርሙና ያስተካክሉ ዘንድ ቀናውን ብርሃናዊ መንገድ ይመርጡ ዘንድ ቀድመውም ደግሞ መልካሙን የያዙት ደግሞ በዛው ጸንተው እንዲጓዙ ምክር ለመስጠት ነው። ከመጣውም ገና እየመጣ በብርቱ ካለውም መቅሰፍትና ጠረጋ ይድኑ ዘንድ ከእግዚአብሔር የሆነውን የማዳኛ መንገድ ይከተሉ ዘንድ ለቅኖች፣ ለየዋሆች፣ ኢትዮጵያዊነትን ለሚወዱ ልብ ብላችሁ አድምጡ፣ ኢትዮጵያዊነትን ለሚወዱ ሰንደቋን ለሚወዱ አረንጓዴ፣ ቢጫ፣ ቀይ ሰንደቁ ለሚያከብሩ ተዋህዶ ኦርቶዶክስ እምነትን ለሚወዱም
تهوتم يوهم كلهونوتم كزيم بارت لالونو تولو تهوت كن يوهيونونجي لنا سمولو بزي زمن يدنونا ياكبرو يتامنو بتزند كاكزيابير يونتشون عراتونم يقال كدان قال يتامنو بتزند يهوم ኢትዮጵያ ስላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ዓለም ብርሃን ኢትዮጵያ ዓለም ገዢ የሚለው የእግዚአብሔር ኃይል ያረፈበትን ኃይለ ቃል በልባቸው ይተክሉ ዘንድ የዛሬው መልእክታችን ዋናው ነጥቡ ይሄ ይሆናል ማለት ነው። ማሳሰቢያችን የተላለፈው ከሶስት ለሚበልጥ ወገኖች ነው ብለናልና ሁሉም በትግስት እንዲያደምጡት እንመክራቸዋለን። ግራ የተጋባው ደግሞ በዚሁም ሰዓት መንገዱንና ምርጫውን ያስተካክላል ብለን ተስፋ እናረጋለን። ከዚህ ሙጭ ደግሞ በጣላት ጎራ የተሰለፉት የእግዚአብሔርን ህዝብን በማሳደድ ላይ የሚገኙት በዋናነት መከላከያ የኢትዮጵያ መከላከያ ነን የሚሉ ፌደራል ፖሊስ የጸጥታ አካል ሚሊሻ ልዩ ኃይል የመንግስትም ካድሬም ደህንነትም ሁሉንም በዚህ ወገን የሆኑትን ባንዶኛው ወገን سنናስቀምጣቸው ይሄ ሁለተኛ ምንለው ክፍል ደግሞ ግራ ተጋብቶ የሚይዘው የሚጨብጠው አጥቶ ከዚህ በፊት የጨበጠው እምነቱ ማለትም ከተዋህዶ ውጪ የሆነ እምነት ሁሉም ማንንም በሉት ማንንም አላድን ብሎት ልብ በሉ አላድንም ነው ያለው። መናፍቁንም አያድነውም ካቶሊኩንም አያድነውም ሙስሊሞችንም ሙስሊም ነው አላዳንም ዘረኛውንም አያድንም ዋቄ ፈታውንም አያድንም። ከተዋህዶ ኦርቶዶክስ ውጪ በትክክል እሱንም ተዋህዶ ኦርቶዶክስን በትክክል ያመነ ቆል ውጪ ሆነ ሁሉ ባሁኑ ሰዓት ትልቅ አደጋ ውስጥ ወድቆ ነው የምናየው። ትልቅ አደጋ በቃ የመጨረሻ ይሄ የማያሳልፍ መንገድ ላይ ደርሰናል። ሰዓቱ መጥቷል። እግዚአብሔር የተናገረውን ተግባራዊ ሊያደርግ ወደ መጨረሻው ምዕራፍ ውስጥ እየመጣን ነው እና ያለነው ዛሬ መዳለል አያስፈልግም። እውነቱን መንገርና እውነቱን መርጦ መጓዝ ነው የሚያስፈልገው። ሊድን የወደደ ሁሉ መንገዱን እንዲያውቀው ነው። ስለዚህ የተሰለፈበት መንገድ ከዚህ ከተዋህዶ ኦርቶዶክስ እምነት ውጪ ከኢትዮጵያዊነት ውጪ ለሰንደቋ ፍቅርንን ከሌለው ውጪ የሆነ ሁሉ ይህንን ማይቀበል የቃል ኪዳኑን ምልክቱን ማያደርግ ሰንደቃችንን ምልክቱን ማያደርግ ክታቡ የማያደርገው የማይቀበለው ኢትዮጵያዊነትን በልቡ የሌለ ይሄ ሁሉ ወገኖቼ ሊጠፋ ተፈርዶበታል። የሚጠፋው አጠፋፍ ደግሞ ከነምኑም ነው። ቅሬት እንኳን አይተውለትም። ስለዚህ ግራ የተጋባችሁ ሁሉ ምርጫችሁን ማስተካከል የናንተ ፋንታ ነው። በዚህ ውስጥ የተሰለፋችሁ አንዶ ገንብለናችኋል። ከዚህ ሌላ ሶስተኛው ወገን ምንለው ባሁኑ ሰዓት በመገፋቱ በታላቅ ፈተና ያለፈውን በደረሰበት የዘር ጥቃት የሃይማኖት ጥቃት ከብዙ መቻል በኋላ ከብዙ መከራ በኋላ ከብዙ ፈተና በኋላ ብዙ ህዝብን ከገበረ በኋላ እግዚአብሔር አስነሳውና በቃ ብሎ ስለወሰነ እግዚአብሔር ሁሉም ይህ ህዝብ ጠመንጃውን አነሳ። ከመጥፋት ለመዳን ነፃ ለመውጣት ለሚታገለው ይሄ እንግዲህ ቃላችን የሚመለከተው ፋኖ የሚባለው ነው። ይሄ ፋኖ ኃይል ነው። እሱም አማራው ተጎዳ።
ህዝባችን አለቀ በደረሰበት ሁሉ እንደ ዶሮ እንደ አውሬ የታደነ ይገደላል ይጨፈጨፋል ስለዚህ ምን ሆነን ነው መንጠብቀው ብሎ ተነሳ መንግስትም እንደምትሰሙት ይሄንን ኃይል አጠፋለሁ ብሎ በዛው ባቋያው ተነሳ ከላከያው ምኑን ያለውን ኃይል ሁሉ ይዞ ሱም ተነሳ ግን ልብ በሉ መንግስት ብቻውን አይደለም መንግስት ያዘው የውጮቹ መንግስታትም ጭምር እና አሜሪካ እና እንግሊዝ እና አውሮፓ አረቦች እነዚህ ሁሉ ከመንግስት ጎን ናቸው አይደለንም ቢሉ እንኳን ይሄ ሐሰት ነው ምክንያቱም ምግባራቸው ነው የሚገልጸው ያንን በሰውር ይረዱታል ያማክሩታል በርታ ይሉታል ወደ ጥፋቱ እንዲገፋ ያደርጋሉ ይሄ በመንግስት በኩል ያለው ግልጽና ግልጽ ነው ሁላችንም በኋላ ላይ እናየዋለን ይሄ ግን እግዚአብሔር ያስነሳው ኃይል ፋን ነው የሚባለው ለዚህ ለተጎዳ ህዝብ ነጻ እንዲያወጣ ማለት ነው ይሄ ኃይል እግዚአብሔር ነው ያስነሳው ያ ሁሉ ማዕበል ሲወርድ እኮ አልነበረም ያ ሁሉ መከራ በአማራው ላይ ሲፈስ እኮ ጸጥ ነው ያለው ምንም ያለው ነገር አልነበረም የለም ተብሎ እስከሚታመን ድረስ ማራም ይባል የለም ተዋህዶ ኦርቶዶክስ እምነትም ጠፍታለች በቃ አብቅቷል እስከሚባል ድረስ ይህስ እንደ ዶሮ እየታነቀ በየቦታው ታርዶ እርጉዝ ሴት አልተመረጠ ሽማግሌ አልተመረጠ እናቶች አልተመረጡ ህፃናት አልተራራላቸው ሁሉንም እየተጨፈለቀ በየቦታው ወጣ ከሀገራችን ጥፋ ከዚህ እየተባለ ንብረቱ እየተዘረፈ ከብቱ እየተዘረፈ ልጆቹ እየታረዱ እሱም ራሱ ከነቤቱ እየተቃጠለ ምን ይያለ ያ ሁሉ መከራ ሲዘም ዝም ነበር ያለ እንዴ ልብ በሉ ወገኖቼ እግዚአብሔር ግን በቃ ሲል በቃ ሲል በቃ ነው እግዚአብሔር በቃ ሲል በቃ ነው ይህስ መጥፋት የለበትም ይህስ የሁሉ መከራ ያወረደበት እኔን በመምረጡ አይደለም እኔ ወደድኳትን እምነት በመውደዱ አይደለም እኔ ወደድኳትን አገር ያባቶቹን አገር ወነተኛይቱን ኢትዮጵያ በመውደዱ አይደል እኔ ቃል ኪዳን የሰጠውባትን ሰንደቅ አረንጓዴ ቢጫ ቀዩን በመውደዱ አይደለም ለዚህ ነው እንዲጠፋ የተወሰነበት አይደለም አዎ ሁሉም ዓለም በሙሉ ተሰልፎ ሊያጠፋ የተነሳው በዚህ ነው አይደል አዎ በቃ አለ እግዚአብሔር እኔ ደግሞ ከዚህ ከተገፋው እኔን ከሚወደኝ የኔ ገንዘብ ካልኩት የኔ ልጅ ካልኳቸው ጋር እቆማለሁ ስለዚህ ዓለም ቢሊየን ሆነ ትሪሊየንም ይሁን የኔን እውነት አሸንፎ መውጣት ስለማይችል እነሆ ፍርዴ ብሎ እኛ ባሮቹን ልኮ ለ18 ዓመት ስሰሙ ኖራቸዋል አሁን እንግዲህ እግዚአብሔር እርምጃውን ጀምሯል ከሰማይ ዱብ ያለ አይደለም በእግዚአብሔር ፈቃድ ግን ከዚሁ ከመሃላችን የተነሳ የተጎዱ ህዝቦችን ነጻ ሊያወጣ እግዚአብሔር ኃይል የሰጠው ከገበሬው የተውጣጣ ዘመናዊ የስልጣና ትምህርት ቤት ያልገባ በእምነቱ ብቻ በኢትዮጵያዊነቱ ተማምኖ ፈጣሪውን ተማምኖ ልብ በሉ ሰንደቋን ለብሶ እምነቱን በልቡ ተክሎ ኢትዮጵያዊነቱን አጽንቶ የተጎዳ ወገኑን ይህንን የአማራውን ህብረተሰብ ኢትዮጵያዊ ነኝ ብሎ የሚያምነውን ሁሉንም የኢትዮጵያ ዜጋ ሁሉ ነጻ ሊያወጣ ተነሳ እንግዲህ ይሄ ኃይልኛ ማናስነሳው ብትሉ እግዚአብሔር ቀጭ አስተካካይ ወደ እውነት አምጪ አድርጎ በትር አድርጎ አስነሳው ወገኖቼ ይሄ ነው እንግዲህ ሶስቱንም ጠቅለል አርጋችሁ ስናያቸው የመጀመሪያው በመንግስት የሚገፋ የመንግስት ኃይል ሲሆን መከላከያው
ደህንነቱ ፖሊሱ ልዩ ኃይሉ ፌደራሉ ካድሬው እነዚህ ሁሉ ባንድ ተቀሉ ሰዷቸውና መንግስት ናቸው የሚተማመኑት ያው በግልጽ ነው በዲያብሎስ ነው የሚተማመኑት በጉልበታቸው ነው የሚተማመኑት በኃይላቸው ነው የሚተማመኑት እግዚአብሔርን አያውቁም እግዚአብሔርን ፈቃድ አይሰሙም አሜሪካም አውሮፓም አረቡም እንደገፋቸው በቃ እንደሂዱ እንዳላቸው የነሱን አጀንዳ ተሸክመው ነው ዘመቻ ላይ ያሉት ይሄ ባንድ ወገን በሁለተኛ ወገን ግራ የተጋባው ህዝብ ነው በተለያየ ጎራ ውስጥ ተሰብስቦ ግራ የገባው ህዝብ ግማሹ መንፈቅና ያዋጣኛል ብሎ እዛ ውስጥ ገብቷል ግማሹ ካቶሊክ ነው ግማሹ እስላም ነው ግማሹ ዋቄ ፈታ ነው ምን ብቻ ወገኖቼ በተለያየ ጎራ ውስጥ ተሰልፏል አሁን ግን ያ የተሰለፈበት ቦታ አላዋጣውም አያድነውም አደጋም እየመጣበት ነው ይጠፋ ነው ሊጎዳ ነው ይጠረግ ነው መቅሰፍቱ ሊበላው ነው እንግዲህ ምርጫውን ማሳመር የራሱ ፋንታ ነው በሶስተኛው እንዳልኳችሁ እግዚአብሔር ያስነሳውና ከእግዚአብሔር ጋር የቆመው ኃይሉና ብርታቱ አድርጎ የተነሳው የፋኖ ኃይል ነው እነዚህ ሶስቱ ናቸው ከዚህ ውጪ ግን ዋናነት ልታስተውሉት የሚገባ ትልቅ የጥፋት ኃይል ደግሞ በአሁኑ ጊዜ አለ እሱም ቤተ ክህነት ነው ከመንግስት ጋር ተጣምሮ በስውር ትልቁን ሥራ የሚሰራ ቤተ ክህነት ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ሽባ አድርጎ ለጥፋት አሳልፎ የሰጠ ከውስጡ ያሉትን ቅኖችና መልካሞች ሁሉ አጥፍቶ ሙሉ በሙሉ የዲያብሎስ ሰራተኛ የሆኑትን በውስጡ የተከለ ዛሬ ጳጳስም ቆሞስም ካህንም የደብር አስተዳዳሪም ዲያቆንም መምህርም አስተማሪም ሊቅም ጠበብትም ሁሉም በዚህ ውስጥ የተሰባሰቡት በሙሉ የመንግስትን አጀንዳ በከፍተኛ ደረጃ በማስፈጸም ላይ ያሉ ናቸው መንግስት በግልጽ መታየት መንግስት ነው ሰውሩ መንግስት ደግሞ ማለት ደግሞ ቤተ ክህነት ነው ቤተ ክህነት ገንዘቡንም ሀብቱንም ስለላውንም መረጃ ማቀበሉንም ሁሉንም ለመንግስት በሚገባ የሚያበረክት ኃይል ነው ዛሬ ብዙዎቹን እስቲ ያዋቸው በፋኖ በሚንቀሳቀስባቸው አካባቢዎች ስራ ብዙ አስተዳደሮች ፈርሰዋል በፋኖ ኃይል ተበትነዋል ብዙ ቦታ ላይ መዋቅሩ ፈራርሷል የቤተ ክህነት መዋቅሩ ግን እንዳለ ስላለ በዛ ውስጥ ደግሞ የመንግስት የስለላ መረብ ስላለ ስውሩ መንግስት ስራውን አላቋረጠው መጎኖች ያችን የመሰለች ቤተ ክርስቲያን እግዚአብሔር ይወዳዳትን ቤተ ክርስቲያን ዛሬ ሙሉ በሙሉ የጠላት መጠቀሚያ ለነጻነት የተሰለፉትን እንቢ ለሀገሬ ብለው የተመጡትን ሰዎች እየሰለሉ እየተከታተሉ ለጠላት አሳልፈው የሚሰጡ ኃይሎች የተሰባሰቡባት ሆናለች ትልቅ ዋጋ የሚሰጠው መንግስትም ለዚህ የደህንነት ክንፉ ነው ለዚህ ኃይል ነው ይሄ ብቻ አይደለም የውጭ ኃይላትም ካቶሊኮችም መናፍቆችም ሌሎችም ሁሉ በሃይማኖት ህብረት ስም ብዙ ድጋፍ ያደርጉላቸዋል ብዙ ነገር ይመክሯቸዋል ስልጠና ይሰጣቸዋል ከዚሁ ከቤተ ክህነቱ ስር በዛው ስር ተከልሎ ደግሞ ያለው ማህበረ ርኩሳን ብለን የምንጠራው ድሮ መልካም የነበረው ዛሬም እሱም ልክ እንደ ቤተ ክህነቱ የመንግስት ሌላኛው የስለላ መረብ ሆኖ ወጣቱን ቀይዶ ይዞ ለጥፋት ትልቁን ሴራ የሚሰራ ኃይል ቢኖር እሱ ነው። ብዙዎች አሁንም ውጡ ብለን መክረናቸው አልሰማ ብለው እዛው ተኮልኩለው በጥፋቱ እየገሰገሱ ይገኛሉ። እንግዲህ ወገኖቼ ለመግቢያ ያህል እነዚህን ኃይሎች አስተዋውቀናቸዋል። በሚገባም እምታዩት ነውና ሲከናወን እያያችሁ ነው። ከዚህ እንግዲህ በኋላ ከዚህ ተጨማሪ የምናየው ዝርዝሩን ዛሬ ያለው መንግስት ምን እንደሆነ እንዴትስ የጥፋት ስራውን እንደሚያከናውን በይፋ የምናየው ቢሆንም
بسوور يميسراونم سرا انديت تنابو اندميسرو حزب كله لياوق سلميگبا ايهنن زرزر ادرغن مكراچن لغسن يزاريون ماساسبيا ود مدمدمون نيداله كلهم يادام زر بتليم ايتيوبيا حزب በዋናው ሰዓት ላይ ተጥደህ እግዚአብሔር ያከበረውን እውነት ንቀህ ትዛዙን አቃለ ዲያብሎስ ባስጨበጠ ያሰት እምነት ላይ ታምነህ በተለያዩ የጨለማ አሰራር የተተበተብህ ወዴት እንደወደቅህ መጨረሻ ምን እንደሚሆን በግልጽ በመልእክቶቻችን ባለማቋረጥ ይገለጽንልህ ቢሆንም ዛሬ ወደ መጨረሻው የሳቶን ፊት ውስጥ እየገባህ ስለሆነ የመዳኛውንም የመጥፊያውንም መንገድ በግልጽ አውቀህ በመርጫ ውጤቱን እንደምትረከብ ታውቅ ዘንድ ደግመን ዛሬም ልናሳስብ ግድ ስለሆነ ነው። በኢትዮጵያ የሚከናወነው ሁሉ የዓለምንም ሁኔታ የዚችን ዓለም ጣፈንታ የሚወስን መሆኑን መላው ያዳም ዘር ሁሉ ሊያውቅ ግድ ነው። በተለይ የኢትዮጵያ ህዝብ ጠንቅቀህ ልታውቅ ግድ ነው። እግዚአብሔር ቤቱን ካጸዳ በኋላ ነው ወደ ዓለም ዘመቻውን በይበልጥ የሚያተኩረው። ዛሬ ግን ኢትዮጵያ ላይ ትኩረቱን አድርጓል። እስኪ በመጀመሪያ እግዚአብሔር ገና ጥንት ፈቃዱን ሲያሳውቅ ትዛዙን ሲያሰፍር ለሰው ዘር ሁሉ የሚጠቅመውን የፈቃዱን መንገድ ሲያመላክት በቃሉ ምን ብሎ እንዳዘዘ የሚከተለውን ቃል ለግንዛቤ እንዲረዳን እናንሳው። ኦሪት ዘዳግም ምዕራፍ 11 ከቁጥር 18 እስከ 28 ያለውን ቃል እንዲህ ይላል። እንግዲህ ይላል እንግዲህ እነዚህን ቃሎች በልባችሁና በነፍሳችሁ አኑሩ እነርሱንም ለመልእክት በጃችሁ ላይ እሰሯቸው ባይኖቻችሁ መካከል እንደ ክታብ ይሆኑ ልጆቻችሁንም አስተምሯቸው በቤተም ስትቀመጥ በመንገድም ስትሄድ ስትተኛም ስትነሳ ማጫውቷቸው እርሷንም እንዲሰጣችሁ እግዚአብሔር ለአባቶቻችሁ በማለላቸው ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ በቤተ መቃኖችና በደጃፍም በሮች ላይ ጻፈው አምላካችሁ እግዚአብሔርን ተወድዱ ዘንድ በመንገዱም ትሄዱ ዘንድ ከርሱም ጋር ተጣበቁ ዘንድ ዛሬ ለእናንተ የማዘውን ትእዛዝ ሁሉ ብትጠብቁ ብታደርጉትም እግዚአብሔር እነዚህን አሕዛብ ሁሉ ከፊታችሁ ያወጣል ከእናንተም የሚበልጡትን የሚበረቱትንም አሕዛብ ትወርሳላችሁ የግራቹ ጫማ የምትረግጣት ስፍራ ሁሉ ለእናንተ ትሆናለች ከምድረ በዳም ከሊባኖስ ከታላቁም ከኤፍራጥስ ወንዝ ጀምሮ እስከ ምዕራብ ባህር ድረስ ዳርቻችሁ ይሆናል በእናንተ ፊት ማንም መቆም አይችልም አምላካችሁ እግዚአብሔር እርሱ እንደተናገራችሁ ማስፈራታችሁን ማስደንገጣችሁንም በምትረግጧት ምድር ሁሉ ላይ ያኖራል እነሆ እኔ ዛሬ በፊታችሁ በረከትና መርገምን አኖራለሁ በረከትም እኔ ዛሬ ለእናንተ የማዘውን ያምላካችሁን እግዚአብሔርን ትእዛዝ ብትሰሙ ነው መርገምም ያምላካችሁን እግዚአብሔርን ትእዛዝ ባትሰሙ ነው ዛሬም ካዘዝኳችሁ መንገድ ፈቀቅ ብትሉ ለሌሎችም ለማታውቋቸው አማልክት ብትከተሉ ትእዛዜንም ባትፈጽሙ ይኸው ጥፋት ሁሉ ያገኛችኋል ነው የሚለው ልብ በሉ ወገኖቼ እግዚአብሔር ቤተሰቦችም ሆናችሁ ሁላችሁም ይህንን የምትሰሙ ሁሉ በተለይም ለኢትዮጵያ ፍቅር ያላችሁ ስለተጎዳው ህዝባችሁ እንታገላለን የምትሉ ሁሉ ልብ ብላችሁ አድምጡ። ስለ ኢትዮጵያ ታላቅነት የሚናገረው የኢትዮጵያ ዓለም ብርሃን ነው። እግዚአብሔር ኢትዮጵያን መውደዱን የሚናገረው የኢትዮጵያ ዓለም ብርሃን ነው። እግዚአብሔር መምረጡን የሚናገረው ይሄው መልእክት ነው። ዓለም በፍርድ መያዟን ወደ ከፍተኛ አደጋ መግባቷን ነገም ለኢትዮጵያ ካልገበረች የምትጠፋ መሆኗን ይሄን ቃል ሁሉ ቃል ኪዳኑን ቃሉን ሁሉ የሚያበስረው ማን ነው? የኢትዮጵያ ዓለም ብርሃን ነው። የኢትዮጵያ ዓለም ብርሃን የተሰነዘረው መልእክት ነው።
እኛ ራሳችን ኢትዮጵያ ለምብራን ቤተሰቦች የምነት ሰዎች ነን። ኢትዮጵያ ተዋህዶ ኦርቶዶክስ ያፈራችን ልጆች ነን። አዲስ እምነት የለንም። እምነታችን ያው ተዋህዶ ኦርቶዶክስ እምነት ነው። ዛሬ ጣላቶቻችን መናገር ሲያቀታቸው እግዚአብሔርን ስለካዱና ራሳቸው ስለጠፉ እኛን ከህዝቡ ለማነጣጠል ብለው ተለያየ ስም ሲሰጡ ኖረዋል። እንዳትሳሳቱ ብዙዎች የጠፉት የተሳሳቱ ነውና እኛ ምንም ትንሽ ብንሆን እግዚአብሔር ለዚህ ዘመን ተዛዙን እንድንነገር ሌላ ተልኮ የለንም ወገኖቼ። ለእግዚአብሔር ህዝብ ሁሉ ለሚሰማ ሁሉ የሱን በዚህ ዘመን የታዘዘውን የፍርዱን ቃል መክሩን ተግሳጹን ልንገልጽ የታዘዝን የእግዚአብሔር ባሮች እንጂ አዲስ ሰዎች አይደለንም። አዲስ እምነት መስራቾችም አይደለንም። ምንም እዚህ ውስጥ የሚመለከተን ነገር የለም። ለምን አዲስ እምነት አስፈለገ ወገኖቼ? ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውጪ ሌላ እምነትስ ምን ይጠቅማል? ያቺን እምነት አክብሮ ለያዘ እኮ ህይወት ናት። ያቺን እምነት ይቺን ተዋህዶ እምነት ላከበረ እኮ መዳኛው መንገድ ናት። መልእክቶቻችን ሁሉ የተቃኙት እኮ በዚች እምነት ላይ ጽኑ፣ ድል ታደርጉ ዘንድ ጠላቶቻችሁን ትረቱ ዘንድ በዘመን ሁሉ ተፈጭታ ተቆልጣ እዚህ የደረሰችው ብዙ ዋጋ ከፍላ ነው። አባቶቻችን ዋጋ የከፈሉባት እምነት ናት። ጽኑና ጠብቋት የሚል መልእክት እንጂ አዲስ ነገር የለም። ስለዚህ ብዙዎች በመዳራታቸው ይከተሏቸዋል እንደሚባለው ሁሉ ከውስጥ ሌላ አጀንዳ ይዘው የጠላትን አጀንዳ ተሸክመው የእምነት መምህርና አስተማሪዎች መስለው በተለይ በቤተ ክህነት የተኮለኮሉት ሕዝቡን እያሳቱ በእኛ ላይ እንዲዘምት ለእኛ መጥፎ አመለካከት እንዲኖረው አድርገዋል። ዛሬም እያደረጉ ነው። ዛሬ አገራችን በታላቅ ጭንቅ ውስጥ ወድቃ ሳለ እነሱ ተልኳቸው እኛ ላይ ማዘመት ነው። የሚያሳዝነውም ይሄ ነው ወገኖቼ። እንግዲህ ይህንን ያነሳ ነው አለ ምክንያት አይደለም፣ ምክር ነውና የምንለግሰው፣ ማሳሰቢያ ነውና የምንነግራችሁ። እንግዲህ ምርጫችሁን አስተካክሉ ይላል የእግዚአብሔር ቃል። እግዚአብሔር ቃል ምርጫችሁን አስተካክሉ፣ ጉዟችሁን አስተካክሉ፣ እኔ መረጥኳትን ትእዛዝ እወቁ ብሎ በዚሁ በቃሉ አስቀምጦልናል። እኔን ከወደዳችሁ ትእዛዜን አክብሩ ነው። ግራና ቀኝም አትበሉ ነው። ሰምታችኋል ቃሉ ምን እንደሚል። በልብህ ጻፈው ይላል፣ በነፍስህ አኑረው ይላል፣ በእጅ ላይ ምልክት አድርገው ይላል፣ በዐይኖቻችሁ መካከል ክታብ ይሁን ይላል። የትኛውን ነው እንደዚህ የምታደርጉት? ምኑን ነው የምታደርጉት? ስለዚህ ነግሯችኋል። አሁን መምህራኖቻችሁ፣ ቀሳውስት፣ ካህናቱ ይህንን ያስተምሯችኋል? የለም የለም። አያችሁ፣ ምልክት የምታደርጉት ምኑን ነው? የቃል ኪዳን ምልክት የሆነውን አረንጓዴ ቢጫ ቀዩን ነው፣ ሰንደቃችንን ነው። የቃል ኪዳን ምልክት ለኖ ቃል ኪዳን የገባበት ስለሆነ ለኢትዮጵያም ቃል የገባበት ስለሆነ ኢትዮጵያዊነትን ምልክታችሁ አድርጓት፣ በልባችሁ ትቀሏት ነው የሚለው። ተዋህዶ ኦርቶዶክስ እምነትን ተቀበሉ፣ በልባችሁም አኑሩት ነው የሚለው። እነዚህ ናቸው። ከዛ ውጪ ግን በቃል ኪዳኑ ምልክትነት በልባችሁ በሰፈረው እውነት ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር እንደምትሆን እወቁ፣ ተቀበሉት። እግዚአብሔር ይከብርባታል። ምርጫው እኮ ነው ያደረገው። ከሚወዳቸው ሕዝቦቹ ጋር እግዚአብሔር ይከብርባታል፣ ይመሰገንባታል። ኢትዮጵያ ደግሞ በዚህ በቅን እምነቷ በመልካም እምነቷ ለዓለም ሁሉ ብርሃን ትሆናለች። ኢትዮጵያ ዓለም ብርሃን ትሆናለች። እግዚአብሔር መርጦና ወዶ ለድንግል ለቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ለሆነችው እናታችን ድንግል ማርያም እርስት አድርጎ ሰጥቷታል። ስለዚህ የበረከት አገር ናት፣ የምሕረት አገር ናት፣
يدستان يفنتزي يا مدرنات طواتم ماتام اغزابيرم قدوسانم لكان ملاكتم هلوم يمين مساقنو بام مدرنات إتيبي عالم غجينات مرات اغزابير انديتي هون الليالو منت عالباي هونو سووش ينن هلو سيتاچون سامال امن الساينور انديت تايوال امنك كليلا تايو دي امنتي اللو نهن كلو مي وغنوشي عالمنت كوي هلو ايت تاي من الاچون هلو كولا مايت مامن يسفل لغاچوها قطافيوچنا اتالايوچ منت يگودلاچون سووش مسمات ايگباچو لبس سلا لبسو طمطم سلا طمطمو قيسنين ممهرني منامنني سلاالو ادلمكو سمان نسو منتون شطو افرسو قرسوال كو گنوچي اهونكو منتو يالچو بهزب لبوست انجي بنسو گا يالچمكو لذي بلب يازو سيل بلباچو يازو تالو انجي اسو گا قيس گا پاپاس گا دراس قمط کو العالم اگزابير امنتن اسو گا دراس قمط العالم اسو ياله بچا نو انجي مينگرو ليلا نغير يلم على العالم اكو اغزابير اني نني مناغرو نو ميلو اغزابير اني نني مناغرو اني نني منغدنا هيوت اني نني منغد ما سايي اني نني ممرى اغزابير منفس قدوس نو يانداندچنن ميمرى باونات لاي قومو باونات كاغلغلو اغزابير لكنو اغلغاو باراو يادرغاچوال كالا درغو دمو بغزا راساچو ودقوال لذي اغزابير يتشالوتن رنيوچ ياسنسال بليلو چرنيو چاما كاني ندمو فقادنا حسابون تغباراي يادرغا نسا غبطو راساچون كماستكاكليلق حزبوننا وگنوچن هلو ياطفو ود ستت گودانا يوسدو اما ينكاو نسات ينكو لطفات راساچون يادرغو يگنيال وگنوچي اگزابير بيتسبوچ بيتنيوم سفرا يتسماراچو ወጎነቻችን ልብ ልትሉ ይገባል ይሄን ቃል ያነሳነው አለ ምክንያት አይደለም አሁንም ደግመን ደሞ ሌላውን ቃል እናነሳለን ምዕራፍ 28 ኦሪት ዘዳግም እንዲህ ይለናል ከቁጥር 1 ጀምሮ ሙሉ ነው ምናየው እንዲህም ይሆናል ያምላከን እግዚአብሔርን ቃል ብትሰማ ዛሬም ያዘዝሁህን ትእዛዙን ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አዛብ ሁሉ ላይ ከፍ ከፍ ያደርጋል ያምላክህንም እግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል ያገኙህማል አንተ በከተማ ብሩክ ትሆናለህ በርሻህም ብሩክ ትሆናለህ የወድ ፍሬ የምድርህም ፍሬ የከብትህም ፍሬ የላምህም ርቢ የበግህም ርቢ ብሩክ ይሆናል እንቅብህና ቡሃቃህ ብሩክ ይሆናል አንተም በመግባትህ ብሩክ ትሆናለህ በመውጣትህም ብሩክ ትሆናለህ እግዚአብሔርም በላይ የሚቆሙትን ጠላቶችን በፊትህ የተመቱ ያደርጋቸዋል በአንድ መንገድ ይመጡብሃል በሰባት መንገድ ከፊትህ ይሸሻሉ እግዚአብሔር በረከቱ ባንተ ላይ በኮተራ በጅም ስራ ሁሉ እንዲወርድ ያዛል አምላክ እግዚአብሔር በሚሰጥ ምድር ይባርክሃል ያምላክን እግዚአብሔርን ትዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማለልህ ለርሱ የተቀደሰ ህዝብ አድርጎ ያቆምሃል ልብ ብላችሁ አድምጡ ወገኖች እግዚአብሔር እንደማለልህ ለርሱ የተቀደሰ ህዝብ አድርጎ ያቆምሃል የምድር አሕዛብ ሙሉ የእግዚአብሔር ስም ባንተ ላይ እንደተጠራ አይተው ይፈሩሃል ይሄ ነው ዋናው ነጥብ ወገኖች የምድር አሕዛብ ሙሉ የእግዚአብሔር ስም ባንተ ላይ እንደተጠራ አይተው ይፈሩሃል እግዚአብሔርም እርሷን ይሰጥ ዘንድ ለአባቶች በማለላቸው በምድርህ ላይ በሆድ ፍሬ በከብት ፍሬ በርሻህም ፍሬ እግዚአብሔር በጎነቱን በላይ ያበዛል እግዚአብሔርም ለምድር በወራቱ ዝናብ ይሰጥ ዘንድ የጅህንም ሥራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማዩን ይከፍትልሃል ለብዙ አሕዛብም ታበድራለህ አንተ ግን ከማንም አትበደርም
زاريم يززهون ياملاكن يكزابير انتزاز سمت بتتبقات بتادرقاتم زاريم كاززهو كنزيك علوش ودكعين ودقران فكك باتل تامل كاتشوم زند ليلوشنا مالكت باتك كتل لببولو تامل كاتشوم زند ليلوشنا مالكت باتك كتل زاري كايتو بياتو هادو اختودوكس منتوشي كزيش اكزابير كوددات منتوشي لوناتشو كزيش منتفك علاتشو هلو بعد عملكون دمتكتلو لغباتشو يقبال بكا كزابير فكك علاتشو ناتشو بكا زابير باونو جزي كمجم مرهم ياس انو اسكاونم ياس انو تو هادو اختودوكس منتنجي ليلوشنا دلا كاثوليكن አይደለም منافقن አይደለም اسلامن አይደለም ሌሎችንም እነዚህ ተራታ ተራተምነቶችንም አይደለም ሁሉንም አይደለም እዚ በኢትዮጵያ ደግሞ በብልጠት የተተከለ ካቶሊኮች የተከሉት እምነት አለ ያው مناቀው ነው ሁሉም ሰው ያቀዋል ቅባት አለ ጸጋ ይላሉ ታድሶ ይላሉ ይሄ ፈረንጅ ያመጣው በስልት ያስቀመጠው ካቶሊኮች ያሰረጹት እምነት ነው ይሁሉ አድን ይሁሉ አስከድ ሞገኖች ይሁሉ የጥፋት መንገድ ነው ሌሎችን አማልክት መከተል ነው በረከትን አይደለም የሚያመጣው እግዚአብሔርን ማመን ባንዲቷ ባጸናት በተዋህዶ ኦርቶዶክስ እምነት ነው እኛ ደግሞ ይሄን ሁሉ ዝም ብለን አይደለም ያልነው ስለ ተዋህዶ ምንነት ስለ ኢትዮጵያ መመረጥ ስለ ካቶሊኮች ምንነት ስለ መናፍቆች ተግባር ስለ እስላሞችም ስለ ቀባትም ስለ ጸግም ስለ ሁሉም ገልጸናል በመልእክቶቻችን ላይ ያልገለጽናቸው ነገሮች የሉ መሆኖች እዚ ሁሉ የስተት መንገዶች ናቸው አንድ ዑነት ነው ያለው ባለም ላይ በቃ እግዚአብሔር እኮ አንድ ዑነት ነው የሚያስ 10 ዑነት አልተከለም በቃ አንድ ዑነት ነው ባለም ላይ ያስቀመጠው እና መልከው ዘንድ የወደደውና የመረጠበት መንገድ አንድ ነው ብዙ አይደለም አንድና አንድ ናት እሷም ተዋህዶ ኦርቶዶክስ እምነት ነው በቃ ሌላ የለም ዓለም ሁሉ ይሄንን እምነት ያሳደደ ነው ያለው ሁሉም ዓለም በሙሉ ተሰልፎ ተዋህዶ ኦርቶዶክስ እምነትን ያሳደደ ነው ያለው ልብ ብላችሁ ወቁ ካቶሊኩ ያሳደደ ነው መናፍቁ ያሳደደ ነው ሙስሊሙ እስላሙም ያሳደደ ነው ሁሉም እቺን እምነት ለማጥፋት አገር አስተዳዳሪ የተባለ በሙሉ በመላ ዓለም ያለ በሙሉ እዚህ በኢትዮጵያ ተዋህዶ ኦርቶዶክስን በማሳደድ ላይ ነው የራሳችን ሰዎች የራሳችን ረኞች የተባሉት የቤተክርስቲያኗ መሪዎች ካህኖች አገልጋዮች በሙሉ ተዋህዶ እምነትን ራስዋን ያሳደዱ ነው ያሉት ተዋህዶ ኦርቶዶክስ እምነትን ለማጥፋት እየተጉ ነው ያሉት ለማን ተቀጥረው ለገዥዎች ተቀጥረው ላጥፊዎች ተገስተው ልብ በሉ ተዋህዶ ኦርቶዶክስ እምነትን የማያሳድድ ኃይል የለም መንግስታት ሁሉ ከዛ ከአውሮፓ ከቫቲካን ስትነሱ ካቶሊክ ከአውሮፓ ስትነሱ መናፍቅ ፕሮቴስታንቱ የኤሽያው የምኑ የሁሉም ስለ እስላሙ ስትሉ ከዛ ከሳውዲ የሚነሳው ዛሬ የሳውዲ መንግስት የአረብ ኤሚሬትስ መንግስት ለዚህ ላለው ገዣችን አሁን ያጠፋ ላለው መንግስት ገንዘባቸውን ነዳጃቸውን ሁሉ እየሰጡ በርታ ጨፍጭፍ ግደል ይያሉ የሚያሰማሩት ለምንድን ነው? እና አሜሪካ እና እንግሊዝ እና አውሮፓ በቀኛ ዙር በጃ ዙር በርታ ይዞ ጨፍጭፍ ግደል ይያሉ የሚያሰማሩት የሚያበረታቱት ለምንድን ነው? 17 ሀገሮች ኢትዮጵያን ከበው የጦር መርከብ አዘጋጅተው በቀይ ባህር ዙሪያ ላይ ሰፍረው አሉ። ለምንድን ነው? ማን ለመውጋት ነው? ዙሪያችንን ከበው ያሉት የሁሉ ያማራስ ህዝብ ሲጨፈጨፍ አንዲት ቃል ያልተነፈሱ ልብ በሉ አንዲት ቃል ወለጋ ባህር በደቡብ ቤትም ይዱ እዛው ደግሞ በአማራው ባለበት ምድር ላይ
يا هلو هزب سيكتا قد سيكفة شف سيرقف عنديد قالي التنفسو بالما هون انددنك يورال ارى فلسطين اللك يبالال ارى يوكرين استزبال اللك يبالال ارى الزاقان دي تفتر بقى يالم زينا ما السراج هلو قوتاو ليلانو تلك رستا درقوس يورا تسامال لاتشو اسرائيل النايا فلست اموشي طورنا تاهم بسامونو سنتز بنو تتفناق لو باقاتشو ودا هلت متوشي نو دزيز بتفناق لا سباتشي فلست امال لك عندشي عرات متو اسرائيل زيقا لك انيا اغرقن بول لك اكو غنوشي بول لك مدركو باندك انو كونو شيبيت ميالك انبرو سوستشي عراتشي مي چفت چف انبرو አንዲት ዜና ማሰራጭ አይዘግብም አራታው ልክ አይደለም ብሎ ሚናገር የለም እኛ ጋ ሲሆን የተፈቀደ ግድያ ነው እነሱ ሀገር ሲሆን ግን ዓለምን ያንጫጫል እኛ እንድንሞት የፈረዱ ህዝቦች ናቸው በሙሉ ዓለምን ህዝብ ሰዱት በሙሉ ኢትዮጵያ እንድትጣልቅ እንድትጠፋ እንደ ሀገር እንዳትቀጥል ይወሰኑ ናቸው ባገራችን ያሉ ገዥዎችም ደግሞ የነሱ ጉዳይ ፈጻሚዎች ናቸው ምንም ባሉት ምንም ስምስጡት ያው ነው አጀንዳው ይሄ ነው አንዱን ዘር ደግፎ አንዱን ረግሞ ማጥፋት ስልት ነው ይሄ አሜሪካና እንግሊዝ ያቀናበሩት ስልት ስለዚህ ልብ ብላችሁ ልታደምጡ ይገባል እግዚአብሔርን አልሰማ ያለ ህዝብ ይጎዳል አሁን ለኛ ማው የሚያዋጣው መንገድ እግዚአብሔርን መስማት ብቻ ነው እግዚአብሔርን ከሰማን ግን እግዚአብሔር እነዚህ ሁሉ ዓለም በሙሉ ተባብሮብናል እነዚህን ግን ሁሉ ወደ ትቢያነት ይቀይራል እግዚአብሔር እንዴት አርጎ እንደሚያፈራርሳቸው እሱ ራሱ ያቀበታል ቃሉ ነው ቃል ኪዳኑ ነው ኢትዮጵያ አሸንፋት ወጣለች የነዚህ ሁሉ የጣላት ጎራ ሁሉ ይፈርሳል እንግዲህ ቃሉ ያለን ይሄንን ነው እኔ ማዝህን በተከተል እኔ ካዘዝኩ ቃል ፈቀቅ ማትል እኔም መከረም ምክር በሰማ ነው ያለው ይሄው የመከርናችሁ ነው ያለ ነው በዚህ ዘመን እግዚአብሔር መተናገረን መጅመከረን እንዳትል ይሄው የነገርነ ነው 18 አመት ሙሉ ነግረናል ዛሬ ምህው አሁን በመጨረሻት እየነገርንህ ነው ለሁሉም ነው ይሄንን እየተናገርን ያለው ለከሌ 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 አላልንምኛ ልብ ብላችሁ አዳምጡ በተከተል እግዚአብሔርን ምክሩን በሰማ እግዚአብሔር ራስ ያደርጋል እንጂ ጅራት አያደርግም ሁሉ ጊዜም በላይ እንጂ በታች አትሆንም ይሄ ቃሉ እኮ ነው ቃሉ ከስንት ሺህ ዘመን ጀምሮ የነበረ ቃሉ ነው ጆሮአችሁን ኮርኩሩና ስሙት እነተን ስሙ የራስ ስሜት የተማያደርስም እግዚአብሔር ሲረዳ እንጂ የእግዚአብሔር እነተን መከተል እንጂ እምትሻው ቦታም ያደርስህ የራስን ስሜት የራስን ፍላጎት በትቢት ተወጠረ እንዲያረጋለው ብትል አይሰራም አያደርስህ በተለይ ይሄ ዛሬ ማሳሰቢያችን የመጣው ለውነት ቆመናል ለምትሉት እግዚአብሔርም ለጊዜውም ቢሆን ብርታት ሰጥቷችሁ በዚሁ ጸንታችሁ ከገፋችሁ ደግሞ ባለድል እንድትሆኑ እግዚአብሔር ይመረጣችሁ በኢትዮጵያ ምድር ለነጻነት ትበቁ ዘንድ የተገፋውን ህዝብ ነጻ ታወጡ ዘንድ እግዚአብሔር እንዲረዳችሁ እግዚአብሔር ከፊታችሁ እንዲሆን መምረጥ ይገባችኋል በተለይ አሁን በፋኖነት የተደራጃችሁና ዛሬ በኢትዮጵያም ባበላው ዓለምም ርስ ይሆናችሁ ወገኖቼ የምመክራችሁ ምክር ልብ ብላችሁ አዳምጡ የገጠማችሁ ጠላት ትልቅ ጠላት ነው የገጠማችሁ ጠላት በውጭ ኃይሎች የሚደገፍ ነው ዓለም በሙሉ ነው የሚያግዘው እኛን ኢትዮጵያን እምነታችን ተዋህዶ ኦርቶዶክስ እምነትን በተለጅ ጋብዝተው የሚጠሉት ሰንደቅ ወምልክቷን የቃል ኪዳን ምልክት ስለሆነች ራሱ እምነቱ አሸናፊ ስለሆነች አብዝተው ይጣላሉ ይሄ ነጻነት
تاغاي بودن دمو اهوني فانو يتبالو دمو انچين بمولو يازنو صندوقاني وددنو لتغفاو اچين امنت چبطو ليازو لاماراو حزب نصانت يقومنو دببالو ይሄንን ቺምባንዲራ መልክቱ አርጎ በልቡ ያሰረ ነው በእጁም ያሰረ ነው ይሄንን ካላጠፋን ይሄን ካልተዋጋ ነው ነገ ቤታችንን ይወርሳል አገራችንን ይወርሳል ዓለምን ይወርሳል ብለው ነው የተሰለፉባችሁ ጣላቶቻችሁ እዚህ ያለው መንግስት ብቻ አይደለም ያለው መንግስት ያቆመው ደነገርኳችሁ ቀደም በውጪዎች በጀት ነው የቆሙት በውጪዎቹ ብር ድጋፍ ነው የቆሙት በመከር በእነሱ መከር ነው የቆሙት ዓለም በዲያብሎስ መከር ስለምትገዛ በእነሱ ነው የሚመከሩት ስለዚህ ለእናንተ ደግሞ መካሪያችሁ እግዚአብሔር ነው እግዚአብሔርን መስማት አለባችሁ ይሄው እየመከርናችሁ ነው ያለነው ከባድም አይደለም እየመከርናችሁ ያለነው ምክር ቀላል ምክር ነው እግዚአብሔርን እመኑ ሰንደቋን ጨብጡ ኢትዮጵያዊነትን በልባችሁ ተቀበሉ እምነታችሁም ተዋህዶ ይሁን ቅን የዋህ ትሁት የሆነውንም ህዝብ ደግፉ ተቀፉት የግድ እንደናንተው መሪ ሆኖ ጠንካራ እምነት ባይኖርም እንኳን ደካማውንም መያዝ አለባችሁ ታውስታችሁ የምነት ጭቅጭቅን አስወግዱ ዛሬ የምነት አጀንዳ ይዛችሁ የምትጓዙ ከሆነ የምነት ፍጭትና ግጭት ታስነሳላችሁ እንጂ ነጻነትን አታመጡ ስለዚህ እምነትን በልብ መያዝ ነው እምነት በልብ ነው ምርጫ በልብ ነው እግዚአብሔርን አምኖ ተማምኖ መጓዝ ልብ ላይ መትከል አግባብ ነው አይ እግዚአብሔር አያዋጣኝም ኢትዮጵያዊነት አያዋጣኝም ምልክቱን መጨበጥም አያዋጣኝም ተዋህዶነትም አልፈልግም ነገር ግን ለነጻነቱ ዋጋለሁ ምን አገባችሁ እናንተ ይዋጋ በእምነቱ ላይ ዳኛ አትሁኑ እናንተም ያመናችሁትን ይዛችሁ መጓዝ ነው እሱም ያመነውን ይዞ ይጓዝ እግዚአብሔር ዳኛ አለ አይደለም እንዴ? ያዘው ያ የታመነበት ያሰት ጎዳና ነገ ይጥለዋል። እግዚአብሔር እኮ ከብርሃን ጋራ ጨለማና ያነክስም ብርሃንን ነው የሚያነክሰው። በራሱ ጉዞ በራሱ መንገድ ተሰናክሎ ይወድቃል። ይሄ ምንም ሊያጠራጥራችሁ አይገባም። ነገር ግን እግዚአብሔር ጉልበት እንዲሆናችሁ ኃይል እንዲሆናችሁ የጀመራችሁትን ፍጻሜ እንድታደርሱ ዛሬ በእናንተ ጉልበት እንዳልሆነ ይሁሉ እየተከናወነ ያለው ልብ ልትሉ ይገባል። በውስጣችሁ ብዙዎች ብዙዎች ቀና መልካም እግዚአብሔርን የሚፈሩ በእግዚአብሔር የሚታመኑ ለኢትዮጵያዊነታቸው ጥልቅ የሆነ ፍቅር ያላቸው ሰንደቋን እጅግ አብዝተው የሚወዱ ህይወታቸው ለዛ ሊገብሩ ይወሰኑ ተዋህዶነትን በልባቸው ተከሉ እንደዚህ አብዝተው ብዙዎች በውስጣቸው አሉ። ስለነሱ ሲል እግዚአብሔር እናንተን ደግሞ እየደገፈ ይገኛል። በራሳችን ጉልበት ነው ብላችሁ አትመኩ። የእናንተ ጉልበት ከመታዩት የዓለም ጉልበት አይበልጥም። ከእናንተ ጠመንጃ የበለጠ ኒኩለር የታጠቀ ታንክ የያዘ ጀት የያዘ መድፍ የያዘ ሚሳኤል የያዘ ብዙ አይነት መሳሪያዎችን የታጠቀ መንግስት ነው ከፊታችሁ ያለው። ኒኩለር የታጠቀ ያለው ኒክባለ ኒኩለሮቹ ስለሚደግፉት ማለት ነው። እናንተ ግን ምንድን ነው ያላችሁ? አሮጌ ጠመንጃ ይዛችሁ አይደለም የተነሳችሁት? ባሮጌ ጠመንጃ አይደለም ዛሬ ብዙ መሳሪያ እንደጨብጡ ያረጋችሁ እግዚአብሔር ነው። ጀግና ከልቡ ይዘጋጃል ድል ሰጪ ግን እግዚአብሔር ነው ይላል ቃሉ። ስለዚህ እናንተ
ህዝባችን ከመያልቅ ወገኖቻችን ከመይረግፉ እኛ እንሙት ብላችሁ ፍለፊት ወጣችሁ ተሰለፋችሁ ተዋጋችሁ እግዚአብሔር ድልን እየሰጣችሁ ነው ድላችሁ እንዲደመደም በውጤት በስኬት እንዲጠናቀቅ እግዚአብሔር የመከራችሁ ምክር አጽንታችሁ ይዛችሁ መቀጠል አሸናፊነታችሁ ምታረጋግጡት በዚህ ነው በውስጣችሁ ያይማኖ ግጭትን ለመፍጠር የሚታገሉትን መከሩ ገስጹ አስተምሩ ይሄ ሰዓቱ አይደለም እኛ ዛሬ ያይማኖ ታጀንዳ የለንም ማንንም ለነጻነቱ ከኛ ጎን ቆሞ ኢትዮጵያን ለማዳን ቢሰለፍ አብረን መሰለፍ ነው ኢትዮጵያነትን ይወደደ አገሩን ይወደደ ባንዲራውን ይወደደን ለናቅፈው ይገባል በኋላ ላይ ጊዜ ሲያገኝ ሁሉ ነገር አይቶ መርምሩ አስተውሎ እግዚአብሔር በመከደው ሊሄድ በመከረው ሊሄድ ይችላል አይ ካለም ዳኝነቱ እግዚአብሔር ነው አሁን ግን አቃፊ ሆነን በውስጣችን ያለውን ቅራኔ አላግባብ የሚነሱ ቅራኔዎችን ትተን አሶግደን በአንድ ልብ በአንድ ሐሳብ ቆመን ኢትዮጵያን የማዳን ኢትዮጵያን ነጻ የማውጣት የሁሉ ነገር መነሻ የሆነውን የጥፋቱን መነሻ የሆነውን አማራውን ህዝባችንን ወገናችንን መታደግ ይሄን ማድረግ ማለት ደግሞ እምነቱንም መታደግ ነው ቃል ኪዳኑንም መታደግ ማለት ነው የኢትዮጵያነትን መታደግ ማለት ነው የክብር ምልክታችን የቃል ኪዳን ምልክታችን ሰንደቋን መታደግ ማለት ነው ይሄ ነው እውነቱ ይሄን ተሰነቃችሁ ባለድላችሁ አሁን ከመታዩት በላይ አሁን ከመትሰሙት በላይ ባለድል ይሆናችሁ ትሄዳላችሁ ነገር ግን ይሄን ባታደርጉስ ጉዞአችሁ ይረዝማል እግዚአብሔር በውስጣችሁ ያሉትን ክፉዎች የሚያምሷችሁን ክሳጸዳ ለነጻነት አመጣችሁ የእስራኤልን ህዝብ ታሪክ አሁን አነሳላችኋለሁ በኋላ ላይ ቀጥዬ ደግሞ አነሳላችኋለሁ የአርባ ቀኑ ጉዞ አርባ ዓመት ነው የፈጀባቸው እግዚአብሔርን ስለ ራሱ እግዚአብሔርን ስላልተማመኑበት በጉልበታቸው ስለተመኩ የቀደመውን የጥፋት ሕይወታቸውን ስለተመኙ አዞራቸው አርባ ዓመት ሙሉ ለነጻነት ትግል ከወጡት ውስጥ ጥቂቶች ብቻ ገቡ ወደ ዋናው ነጥብ ደረሱ የተቀሩት በበረሃ ቀሩ ይለናል ይሄ ከእምነት ጉድለት የሚመጣ ነው ወገኖቼ ጉልበታችሁ አይደለም ነጻ የሚያወጣችሁ እርግጥ ነው ጀግና ይዘጋጃል እውነትን ይሰንቃል በእውነት ይታመናል እግዚአብሔርን ይወዳል እምነቱን ይወዳል እግዚአብሔር የሰጠውን ቃል ኪዳን ደግሞ ያከብራል ባለድል ይሆናል ትናንት ምንም አልነበራችሁም ዛሬ በዓለም ሁሉ መነጋገሪያ ሆናችኋል በተለያየው ንፋኖ ኃይላት በዓለም ሁሉ መነጋገሪያ ሆናችኋል ማን ነው ይሁን ሁሉ ጉልበት የሰጣችሁ የገበሬ ጦርን ጉልበት የሰጠው ማን ነው እግዚአብሔር የአብርሃሙ ስላሴ ከፊታችሁ እየሄዱ ያሉት ቅዱሳን ሊቃነ መላእክት ለእናንተ ጉልበት ይሆኑት ለጠላት ደግሞ አስፈሪ እንድትሆኑ ያደረጓችሁ እነሱ ናቸው ይሄንን ልብ ብላችሁ እንድታውቁ ያስፈልጋል ወገኖቼ ወደ ሌላኛው ታቆምንበት እንቀጥ ነገር ግን ይላል ያምላክህን ይላል ይወላችሁ ሚከተለው ነው ምነግራችሁ ነገር ግን ያምላክህን እግዚአብሔርን ቃል ባትሰማ ዛሬም ያዘዝሁን ሥርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግን እነዚህ መርገሞች ሁሉ ይመጡብሃል ያገኙህማል አያችሁ በከተማ እርጉም ትሆናለህ በርሻም እርጉም ትሆናለህ እንቅብህና በኋቃ እርጉም ይሆናል የወደ ፍሬ የምድርም ፍሬ የላምም ርቤ የበግህም ርቤ እርጉም ይሆናል አንተ በመግባትህ እርጉም ትሆናለህ በመውጣትም እርጉም ትሆናለህ እኔን ስለ ተውኸኝ ስለ ሥራ ክፋት እስክትጠፋ ፈጥነህም እስክታልቅ ድረስ በምትሠራው ሥራ ሁሉ እግዚአብሔር መርገምን ሽሽትን ተግሣጽን ይሰድብሃል አያችሁ እግዚአብሔር ተወርሳት ዘንድ ከመትገባባት ምድር እስኪያጠፋ ድረስ ቸነፈርን ያጣብቅብሃል
እግዚአብሔር በክሳት በነዳድም በጥብሳትም በተቁሳትም በድርቅም በዋግም ባረማሙም ይመታል። እስክትጠፋም ድረስ ያሳድዱሃል። በራስም ላይ ሰማይ ናስ ይሆንብሃል። ከግርም በታች ምድሪቱ ብረት ትሆንብሃለች። እግዚአብሔር የምድርን ዝናብ ትቢያና አፈር ያደርጋል። እስክትጠፋ ድረስ ከሰማይ ይወርድብሃል። አያችሁ? እግዚአብሔር ከጠላቶች ፊት የተመታ ያደርጋል። በአንድ መንገድ ትወጣልባቸዋለህ፣ በሰባት መንገድ ከእነርሱ ትሸሻለህ። ለምድርም መንግሥታት ሁሉ ድንጋጤ ትሆናለህ። ሬሳ ለሰማይ ወፎች ሁሉ ለምድርም አራዊት መብል ይሆናል። የሚያስፈራቸውም የለም። እግዚአብሔር ፈውስ በሌለው በግብፅ ቁስል በባጭም በቋቁቻም በችፌም ይመታሃል። እግዚአብሔር በእብደት በእውርነት በድንጋጤም ይመታሃል። በቀትርም ጊዜ እውር በጨለማ እንደሚር መሰመስ ትርመሰመሳለህ። መንገድ ይሄ ቀና አይሆንም። በዘመኑ ሁሉ የተጨነቀ የተዘረፍም ትሆናለህ። የሚያድንህም የለም። ሚስት ታጫለህ፣ ሌላ ሰው ከእርሷ ጋር ይተኛል። ቤት ትሠራለህ፣ አትቀመጥበትም። ወይን ትተክላለህ፣ ከእርሱ አትበላም። በሬ በፊትህ ይታረዳል፣ ከእርሱ አትበላም። አህያ ከእጅህ በግድ ይወሰዳል፣ ወደ አንተም አይመለስም። በግህ ለጠላቶች ትሰጣለች፣ የሚያድንም አታገኝም። ወንዶችና ሴቶች ልጆች ለሌላ ሕዝብ ይሰጣሉ፣ ዐይኖች ያያሉ። ሁልጊዜም ስለ እነርሱ ሲባክኑ ያልቃሉ። በእጅም ኃይል ምንም አይገኝም። የምድርን ፍሬ ድካምንም ሁሉ የማታውቅ ሕዝብ ይበላዋል። አንተም ሁልጊዜ የተጨነቅህ የተገፋህም ትሆናለህ። ይሄ እውነት አደለም? ይሄ እውነት አደለም ወገኖቼ? እግዚአብሔር ለተወ ሕዝብ ይሄ እየተከናወነበት አደለም? አዎ። ዐይኖችም ከሚያዩት የተነሣ እብድ ትሆናለህ። እግዚአብሔር ፈውስ በሌለው በክፉ ቁስል ጒልበትህንና ጭንህን ከእግርህ ጫማ እስከ አናትህ ድረስ ይመታሃል። እግዚአብሔርም አንተም በአንተም ላይ የምታነግሠውን ንጉሥ አንተና አባቶችህ ወዳላወቋቸዋቸው ሕዝብ ይወስድሃል። በዚያም ሌሎችን የእንጨትና የድንጋይ አማልክት ታመልካለህ። እግዚአብሔር በሚያገባ በአሕዛብ መካከል ሁሉ ድንጋጤ፣ ምሳሌም፣ ተረትም ትሆናለህ። አልሆንም። አማራ የሚባል ሕዝብ የለም። ይህ አማራ መጥፋት ያለበት ሕዝብ ነው። አልተባልክም? ተዋህዶ ኦርቶዶክስ እምነት መጥፋት አለባት አልተባለም? ዛሬ ሰንደቋን ማየት በከተማው በገጠሩ እንዳይታይ አልተባለም? ምልክት ሁሉ እንዳይታይ አልተባለም? ይሄ ነገር አልሆነም? ይሄ እስካሁን የዘረዘርኩልህ መርገም በዓይንህ አላየኸውም? በኢትዮጵያ ምድር አላየኸውም? ጆሮን ኮርኩር አዳምጥ። እጅግ ዘር ወደ እርሻ ታወጣለህ፣ አንበጣም ይበለዋል። ጥቂት ትሰበስባለህ፣ ወይን ትተክላለህ፣ ታበጅሁም አለ ትልም ይበለዋል። ከእርሱ ምንም አትሰበስሙ፣ የወይን ጠጁንም አትጠጣም። የወይራ ዛፍ በአገር ሁሉ ይሆንልሃል፣ ወይራንም ይረግፋልና ዘይቱን አትቀባም። ወንዶችና ሴቶች ልጆች ይወለዱልሃል፣ በምርኮም ይሄዳሉና ለአንተ አይሆኑልህም። ዛፍን ሁሉ የምድርንም ፍሬ ኩብኩባ ይወርሰዋል። በአንተ መካከል ያለ መጻተኛ በአንተ ላይ ከፍ ከፍ ይላል። ይሄ ነው እንግዲህ ወገኖቼ አላለም? አንተ አገሩ ያንተ ሆኖ አባቶች አያቶች ያቀኑትን የኢትዮጵያ ምድር ከየት የመጡ ናቸው ዛሬ እየገዙት ያሉት? እሱን መልሱን ለአንተ ልተውልህ፣ ግድ የለ። መጻተኛ በአንተ ላይ ምን ይላል? ከፍ ከፍ ይላል። አንተም ዝቅ ዝቅ ትላለህ። አየህ፣ እርሱ ያበድራል፣ አንተ ግን አታበድሩም። እርሱ ራስ ይሆናል፣ አንተም ጅራት ትሆናለህ። አልወንክም? አልወንክም ወይ? አሁን የምንነግራችሁ ከእግዚአብሔር የሆነውን ቃል ነው የምንነግራችሁ። እኛ እግዚአብሔር ያዘነዘንን ከመናገር አንዲት ነጥብ ከፍ አንልም፣ አንዲት ነጥብ ዝቅ አንልም። ዛሬ ልንመክራችሁ የፈለግነው ለዚህ ነው። ምንም እኛ እግዚአብሔርን ፈርተን የምንኖር እንጂ ሰውን ፈርተን የምንኖር አይደለንም። መንግሥታትንም አንፈራም፣ ማንንም አንፈራም። እውነትን ግን በግልጽ እንናገራለን። ለዚህ ነው ዛሬ የእኛ ቤተሰቦች የሆኑ ኢትዮጵያ የዓለም ብርሃን ቤተሰቦች በየቦታው የሚሳደዱት እውነትን ስለተናገሩ። ነገ ግን አትጠራጠሩ፣ አሸናፊ ሆነው ይወጣሉ። አንተም ጅራት ትሆናለህ፣ የአምላክም የእግዚአብሔርን ቃል ስላልሰማህ። ይኸው እንግዲህ የእግዚአብሔርን ቃል ስላልሰማህ፣ ያዘዘህንም ትእዛዙንና ሥርዓቱን ስላልጠበቅህ እስክትጠፋ ድረስ እነዚህ መርገሞች ሁሉ ይወርዱብሃል። ያሳድዱህማል፣ ያገኙህማል። በአንተም በልጅ ልጅህም ላይ
ለዘላለም ለመልከትና ለድንቅ ይሆናሉ እስካል ተመለሰ ድረስ ለዘላለም አብሮ ይሄዳሉ በቃ ልብ ብለህ አዳምጥ ሁሉን አብዝቶ ስለሰጠ አምላክን እግዚአብሔርን በፍሳህና በአሴት አላመለክምና በራብና በጥማት በራቁትነትም ሁሉንም በማጣት እግዚአብሔር ለሚልክብ ለጠላቶች ትገዛለህ እስከያጠፉም ድረስ ባንገተ ላይ የብረት ቀንበር ይጭናሉ እግዚአብሔር ቋንቋቸውን የማታውቆን ፊታቸው የደነደነውን ሽማግሌውንም የማያፍሩትን ሕፃኑን የማይምሩትን ሕዝብ ንስር እንደሚበርር ከሩቅ አገር ከምድር ዳር ያመጣብሃል ዛሬ ለእናንተ ነው ይህንን እየነገርኩ ያለሁት እናንተ ጋር የመጡትን ታቋቸዋላችሁ በቃ እንግዲህ የተቀረውን አስበ መድረስ ያንተ ፋንታ ነው አይኔ የሚያየው ስለሆነ ዛሬ የምትዋጋቸው ጠላቶች ሁሉ ከየት የመጡብህ ናቸው ይህንን አንተ ታውቀዋለህ እስክትጠፋ ድረስ የከብትን ፍሬ ምድርንም ፍሬ ይበላሉ አላብላልበሉም አልገበርክላቸውም እስክትጠፋ ድረስ የከብትን ፍሬ የምድርንም ፍሬ ይበላሉ እስኪያጠፉም ድረስ እህልን የወይን ጠጅ ዘይትንም የላመንም የበግን ርቢ አይተውልህም በአገሩ ሁሉ ያለ ትታመንባቸው የነበሩ የረዘሙ የጸኑም ቅጥሮች እስኪፈርሱ ድረስ በከተሞች ደጆች ሁሉ ከበው ያስጨንቀዋል አምላክም እግዚአብሔር በሰጠ ምድር ሁሉ በደጆች ሁሉ ከበው ያስጨንቀዋል ጠላቶችም ከበው ባስጨነቁ መከራ ባሳዩ ጊዜ አምላክ እግዚአብሔር የሚሰጥህን የወደን ፍሬ የወንዶችና የሴቶች ልጆችን ሥጋ ትበላለህ በአንተ ዘንድ የተለሳለሰና በቅምጥልነት ሁልጊዜ ይኖር የነበረ ሰው በወንድሙ አቅፎም በምትተኛ በሚስቱ በቀሩትም ልጆች ይቀናል በደጆች ሁሉ ውስጥ ጠላቶች ከበው ባስጨነቁና መከራ ባሳዩ ጊዜ ሌላ ነገር የቀረ የለምና ከሚበላው ለአንዱ አይሰጥም በአንተ ዘንድ ያለችው የተላሳለሰችና በቅምጥልነት ሁልጊዜ ትኖር የነበረችው ከልስላሴና ከቅምጥልነት የተነሳ የግር ጫማዋን በምድር ላይ ያላደረገችው ሴት አቅፋ በተኛችው ባለዋ በወንድና በሴት ልጇን በእግዚአብሔር መካከል በሚወጣው በእንግዴ ልጅ በምትወልዳቸውም ልጆች ትቀናለች በደጆችም ውስጥ ጠላቶች ከበው ባስጨነቁና መከራ ባሳዩ ጊዜ ሁሉን ስላጣች በስውር ትበላቸዋለች ይላል እዚህ ደረጃ ባደርስም ግን ወደዛ እየሄድክ ነው ያለኸው ልብ ብለህ አስተውል ካልተሳሳትክ ይህንን ታመልጣለህ ምክርን ከሰማህ ከዚህ ሁሉ ጥፋት ትድናለህ በትዕቢት ከገፋህ ግን ይኸውልህ እነዚህ ሁሉ ይመጡብሃል ዛሬ አሳደድካቸው ጠላቶች ነገ ተመልሰው ይመጡብሃል ጉዞህ መሰናክል ይበዛበታል ጊዜው ይረዝምብሃል ምክሬ ለእናንተ ነው በዚህ መጽሐፍ የተጻፉትን የዚህን ሕግ ቃሎች ሁሉ ታደርግ ዘንድ ባትጠብቅ ይህንንም አምላክ እግዚአብሔር የተባለውን የተመሰገነውንና የተፈራውን ስም ባትፈራ እግዚአብሔር መቅሰፍትን የዘረንም መቅሰፍት ብዙ ዘመንም የሚኖረውን ታላቅ መቅሰፍት ብዙ ዘመን የሚኖረውንም ክፉ ደዌ ያደርግብሃል የፈራኸውንም የግብፅ ደዌ ሁሉ እንደገና ያመጣብሃል ያጣብቅብህማል ደግሞም ይህ ሕግ ባለበት መጽሐፍ ውስጥ ያልተጻፈውን ደዌ ሁሉ መቅሰፍትም ሁሉ እስክትጠፋ ድረስ እግዚአብሔር ያመጣብሃል ያምላካችሁን የእግዚአብሔርን ቃል አልሰማችሁምና ከብዛታችሁ የተነሳ እንደ ሰማይ ከዋክብት የነበረው ቁጥራችሁ ጥቂት ሆኖ ይቀራል እግዚአብሔር በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ ደስ ይለው ነበር እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁም ደስ ይለዋል ለምን ስላልሰማችሁት ተወርሷትም ዘንድ ከምትገቡባት ምድር ትነቀላላችሁ ይህን ነው የምንነግራችሁ ወገኖቼ ምክራችንን ካልሰማችሁ ዛሬኛ የኢትዮጵያ ለምብራን ቤተሰቦች ከእግዚአብሔር የተሰጠንን ትእዛዝ እያደረስንላችሁ ነው ያለነው በዚህ ዘመን ከኛ ውጪ መልእክት በአግባቡ የሚመጣውንም ፍርድ የመዳኛውንም መንገድ እያመላከተ መሄጃውንም መንገድ እየነገረ ያለ የለም ቢኖር ደስ ባለን የለም ይነግራችሁ የለም ቤተ ክህነት ቤተ ክርስቲያን የጠላት መፈንጫ ሆናለች ህዝብን የሚያጠፉባት ህዝብን የመነገጃ ጣቢያ የእምነቱ ማፍረሻ ጣቢያ ራስዋ ተዋህዶ ኦርቶዶክስን ከውስጥ ሆነው እንደምስጥ የሚቦረቡሩባት አልፈው ተርፈው ደግሞ ህዝቡን
ወደ ተሳሳት አቅጣጫ የሚወስዱባት ሆናለች። ይሄ ማንንም የሚከደው አይደለም። እኛ መንግስ በይፋ ከሌና ከሌናችሁ ብሎ አልተናገረንም። እኛን በማሳደድ ላይ ያሉት እኛ ላይ ዘመቻ እንዲከፈት ያደረጉት ማንንም አይደለም፣ ቤተ ክህነት ነው። የዛሬ ቤተ ክህነት መሪዎች ናቸው። አሁን መንግስት እኛን የሚያሳድድበት መንገዱ ዋናው እየከናወነ ያለው በቤተ ክህነት ውስጥ ሆኖ ነው። ሌላኛው መንግስት ማለት ነው ቤተ ክህነት። ስለዚህ እናንተ ዛሬ ለነጻነት የቆማችሁ ኃይላት ትክክለኛው መንገድ ይዛችሁ እንድትገፉ ከፈለጋችሁ፣ በአጭር በድል ውጤታችሁ እንዲጠናቀቅ ከፈለጋችሁ ዛሬ ይሄው ከቃሉ እያነሳን ነው እየነገርናችሁ ያለ ነው። ምክርን ስሙ። ኢትዮጵያዊነትን አጽኑ። ሰንደቋን እመኑ። እግዚአብሔር የሚመክራችሁ ምክር ሁሉ አዳምጡ። የቃል ኪዳኑን ምልክት ሁሉ ተቀበሉት። መመሪያችሁ አድርጉት። ብርሃናችሁ ይሆናል። እግዚአብሔር ይባርካችኋል፣ በረከቱን ሁሉ ያዝላችኋል እንጂ ጠላትን ከፊታችሁ ያሳድድላችኋል እንጂ ጠላት በእናንተ ላይ አይሰለጥንም። ነገር ግን ይህም ባሰሙ ዛሬ የመጨረሻውን ምክር የምንሰጣችሁ ለዚህ ነው። አልበለዚያ ዙራችሁ ይበዛል። ከብዙ ጉዳት በኋላ ብትማሩ ምን ይጠቅማል? ከብዙ ጉዳት በኋላ ብታስተውሉ ምን ያገለግላል? በአጭር ከጥፋት መመለስ ይጠቅማል። በአጭር ሩቅ ሳትሄዱ ራሳችሁን ከክፉ አሰራር መመለስ አለባችሁ። ይህንን ነው እንግዲህ እግዚአብሔር እየመከረን ያለው። እግዚአብሔር በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ ደስ ይለው እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁም ደስ ይለዋል አለ። ተወርሷትም ዘንድ ከምትገቡባት ምድር ትነቀላላችሁ ነው የሚለው። እግዚአብሔር ከምድር ዳር እስከ ዳርቻዋ ድረስ ወዳሉ አሕዛብ ሁሉ ይበትንሃል። በዚያም አንተና አባቶች ያላወቃችኋቸውን ሌሎችን አማልክት እንጨትና ድንጋይን ታመልካለህ። በእነዚያም አሕዛብ መካከል እረፍት አታገኝም፣ ለእግር ጫማ ማረፊያ አይሆንህም። በዚያም እግዚአብሔር ተንቀጥቃጭ ልብ፣ ፈዛዛ ዐይን፣ ደካማም ነፍስ ያመጣብሃል። ነፍስም ታመነታለች፣ ሌሊትና ቀንም ትፈራለህ፣ በሕይወት አትታመንም። አንተ ስለ ፈራህበት ስለ ልብ ፍርሃት በዐይንም ስለምታየው አስተያየት ማለዳ መቼ ይመሻል ትላለህ፣ ማታም መቼ ይነጋል ትላለህ። ከእንግዲህ ወዲህ ተመልሰህ አታያትም። ባልሁህ መንገድ እግዚአብሔር በመርከብ ወደ ግብፅ ይመልሰሃል። በዚያ ወንዶችና ሴቶች ባሕራዊዎች ትሆናቸው ዘንድ ለጠላቶቻችሁ ራሳችሁን ትሸጣላችሁ፣ የሚገዛችሁም አይገኝም። አልተሳደደም የኢትዮጵያ ሕዝብ፣ የአረብ አሽከር አልሆነም፣ አልተበተንም የኢትዮጵያ ሕዝብ። በመላ ዓለም አሁን ኢትዮጵያ ያልተሰደደበት አገር አለ? የለም ወገኖቼ። እንግዲህ ይህን ሁሉ ያነሳሁልህ አለ ምክንያት አይደለም። እዚህ ወቅት ላይ ስላለህ፣ እዚህ ሰዓት ላይ ስላለህ እግዚአብሔር የፍርድ ክንዋኔውን የጀመረ በመሆኑ ልብ ብለህ አስተውለህ እንድትጓዝ ለመምከር ብለን ነው። ለሦስት አካሎች ነው ማሳሰቢያችን ብለናል። በዋናነት ግን ዋናው ቅኝታችን ዛሬ በመላው ዓለምም በኢትዮጵያም ሕዝብ ዘንድ ርዕስ የሆነው የፋኖ እንቅስቃሴን ስለሆነ በየት አቅጣጫ ብትሄዱ ባለድል ትሆናላችሁ፣ በስህተት አሰራር ምን ገጠማችሁ፣ ድሉስ በማን ምክንያት መጣ፣ ማን አመጣው፣ ማን አንቀሳቀሰህ፣ ማን ጉልበት ሆነህ፣ ማንስ ድል ሰጠህ፣ ይህን ሁሉ እንድትመረምሩ ነው። ይህን ሁሉ እንድታስተውሉ ነው ዛሬ እኛ ይህንን መልእክት የምናስተላልፍላችሁ። የኢትዮጵያ ዓለም ብርሃናዊ መንግሥት ወደደም ተጠላም፣ ማንም ሆነ ማንም ዓለም ቢንጫጫ፣ አሜሪካ በሉት፣ አውሮፓ በሉት፣ ኤሽያ በሉት፣ አረቡ አገር በሉት፣ ላቲኑ ምኑ፣ አፍሪካውም ሁሉም ተሰብስቦ ቢጮ ወደ 8 ቢሊየን ሕዝብ የተጠጋ ሕዝብ ነው። ሁሉም ቢክድ አናቅም ብሎ አሁንም በጥፋቱ ቢገፋ ያልቃታል እንጂ የኢትዮጵያ ዓለም ብርሃን አሸንፎ መውጣቱ ግድ ነው። ይሄ የእግዚአብሔር ውሳኔ ነው። ኢትዮጵያ ወደ ከፍታዋ መውጣቷ ግድ ነው። አላምንም ያለ ስላላመነ በሜዳ ይቀራል። የእስራኤልን ሕዝብ የገጠመውን ምሳሌ እናንሳላችሁ። እስራኤላውያን በዘመናቸው ካዩት ድንቅ ነገር አንዱ
كفرون عجزاز نزع يوطبت من قدر زيابير از قدمو ليادر جاسبون لإسرائيلين عباتوش لنا أبراهام لنا إساق لنا يعقوب قدمو تناغرو نبر يسمو تسمو يالسمو تمالسمو يوننجي زيابير قالون ميرس عملاك يقبون قالي ميتو عملاك عدل عندي كافو وطا يا قال قال كيدانو يفلق نقر بيهون ياتي قالو تفصى ميتون عالج يتناقر كوت قالي كم يود كيلك سماينا مدر بيالفو يكال لالنا يالو زيابير لب بلا جواستول لك زاري سنن نقراتشو كاتكي توش بستقر اندم مات تسموت مالتم يعني مال سموم نبر اسرائيل ويان من ديو كاتكي توش بستقر بزوچ عامنوم نبر يمنت دهاوچ نبرو اگزابير گن قالو نونا يگباون قال كيدان عامنوم علامنوم مكراچو جيك سلبزا سلاتقي توش تامانيوچو سيل يانن يگباون قال يفصمال بتعلق بارنت است يودقو تسرايلاويان لي سيولدو وند كهونا يگدلال የግብፃውያን ግፍ ደሞ ወሰን የሌለው ነበር ወገኖቼ የሸክላ መስሪያ ጭቃ ሲያቦኩ ልጅ ቢወለድ ከጭቃው ጋር እንዲረገጥ የሚያደርጉ ጨካኝ የግብፅ ህዝቦች ገዥዎቻቸው ነበሩ እግዚአብሔር በቃ ሲል ሙሴንና ኢያሱን አስነስቶ ላከ ህዝቦቹን ነፃ እንዲያወጡ በፈርዖን ደጅ የተገኙት ሙሴና ኢያሱ አሮን ህዝቤን ልቀቅ የሚለውን አምላካዊ ትእዛዝ አቀረቡለት لما لفرون عرات متو عمتنا يترقطو توقنوشي اسرائيل اويا يتفجوت يتقولوت زيابير بك عناس علي وطع شوفر لغا خزان نزين بارو چولاك زاري نعم سننا قر تنقونا الله چو عاد سامونم ينياو متايوتنو بالم لأي يتوبيا لمبرهان ملك تاتلا يالتقلس انا قرنو يتقناونا يالو يتقلس اونو يتفز اما يالو ህዝባችን ልቀቅ ነፃ ይውጡበት ተወን ብለው ገቡና ፊት ለፊት ነው የነገሩት ሙሴ ኢያሱም አሮንም እንደዙ ልብ በሉ ዛሬ በኢትዮጵያን ህዝብ ልቀቁ ተዋህዶ ኦርቶዶክስን አትንኩ እምነታችንን አትንኩ ህዝባችንን አትንኩ ኢትዮጵያን ልቀቁልን ነፃ እንውጣበት በመንትራችን በሰላም እንኖርበት ማን ሰማን ማንም የሰማን የለም ዓለም በሙሉ ተሰብስቦ እናጠፋቸዋለን ይያለ ይው የዘመታ ነው የሚታዩት የኛ መከራ 700 አመት ነው የፈጀው ወደድም ጠላንም ታሪኩም ወደኋላ ማየት ትችላላችሁ የእስራኤላውያን መከራ 400 አመት እንደሆነ ሁሉ የኛ ደግሞ ኢትዮጵያውያን መከራ 700 አመት ሙሉ ተከናውኗል ዛሬ መጨረሻው ጫፍ ላይ ስለሆነ ነው እንጂ አባቶቻችን አያት ቅድሚያቶቻችን እየተፈጩ እየተቆሉ እየታረዱ እየተሳደዱ ያየመጣ ሲያሳድዳቸው ያየመጣ ሲገላቸው ሲታገሉ ሲወጡ ሲወርዱ ነው የኖሩት ዝም ብሎ አይደለም ይሄ እምነት የመጣው የአባቶቻችን እምነት ብዙ ዋጋ ተከፍሎበት ነው የመጣው ኢትዮጵያዊነት ብዙ ዋጋ ተከፍሎበት ነው የመጣው ሰንደቋ ብዙ ዋጋ ተከፍሎበት ነው የመጣው ልቀቅ ህዝቤን አለ አሁን እግዚአብሔር አሁን በዚህ በመጨረሻ ሰዓት ላይ በቃ ልቀቅ ህዝቤን በቃ ኢትዮጵያ የበላይ እንጂ በታች አትሆንም ወስኛለሁ ሂዱ ከዚህ ውጡ ከህዝቤ መሃል አለ እግዚአብሔር በቃ ይሄው ነገር ነው በእኛ እንደበት ይሄው ተላለፈላችሁ ልቀቅ ህዝቤን በቃ ወደ ከፍታዋ ነው የምትወጣው ኢትዮጵያ ሰንደቋን ባለም ላይ ከፍ ነው የሚለው ተዋህዶ ኦርቶዶክስ ዓለምን ሁሉ ትገዛለች ብርሃን ሆና ተመራለች እኔ ወስኛለሁ እኔ አጽንቻለሁ እኔ ፈርጃለሁ ህዝቤን የምትዋጋ ሁሉ ትጠፋለህ ህዝቤን የምታሳድድ ሁሉ ትጠፋለህ አንዳችም አታመልጥም ነሱን ባሳደድኩ ቁጥር ወገኖቼን ህዝቦቼን ባሳደድኩ ቁጥር አንተን ነው እኔ መልሼ ማጠፋህ በቃ ይሄው ልክ እንደ ሙሴና እንደ ኢያሱ ይሄው የተናገረን ነው አልሰማችሁንም አትሰሙንም
فارون بالمسماتو من قطمو اكاسر بلاي مقصفتوش باقريتو لاي وردو بات عالسامة تبي تنيانو عالسامة مال عالك مال عبروت ميالو تالك عنا منزرو چلون دزيو يمن دمو مسماتنو عنا لك مبارو چاچنن كهاناتو چم مالو تهيب يتعوت مملكة تعوت هالله چو يسو كهاناتو چادو ببيتا منغستين اگسو بقى منغستن نا كهاناتو چو عندونو نو من قساق قسو تيه يتعوتو اگل گوش مالتنا چو نزا نا يهولو مقصفت سيور جنسوم بدگم تن نا بمتحات بزو تعمر يسارو نببرا بزو نگر يرغو نببرا گن يفرونم لب دندنو عالكم ياله بزو مقصفت بگبس ازبلاي ورده مچ عرشاقن اگزابير موتن آنگسا هلوم لاي باچورو لاستاو ساچو بيين يمچ عرشا متون سيامت عباچو هلوم يگبس بيت لاي هلوم يگبس ازبلاي موتن اگسا إسرائيل أويان بيت با غزابير تكبب با مرات تتعبك با قبس مدرقن موت نقص با مالاي با قبس با كرات با كبتو چاچو با انسوسو چاچو با لجو چاچو لاي با كوريون أولو با موتن دي متا غزابير وسنا بزو قبس أويان عالقو چل ما نقص باچو يعني لقك فرون با قهيد وطو لنجال ما ياچو وطو لنجي እንደዚህ መሆኑን እኔ አላወኩም ደዚህ ነው እንዴ ልቀቁልኝ በቃ ውጡልኝ ህዝቤን ልቀቁ ብሎ እግዚአብሔር ባዘዘው መሰረት ሳይወድ በግድ ህዝቡን ለቀቀ ሄዱ ምርኮ ሰብስበው ያገኙትን ሁሉ ይዘው ወደ ቀይ ባህር ዳርቻ ሄዱ እዛ ሲደርሱ ባህር ከፊታቸው አለ መሻገር አይችሉም አዳር እዛው አደረጉ እዛው ባህሩ ዳርቻ ላይ ቁጭ አሉ አሁን መልሶ ደሙ ፈርዖን አሁንም በትቢት ተነሳና ተመልሶ ጦሩን ሰብስቦ በሙሉ ያለውን ጦር ሰብስቦ ሊያጠፋቸው ተከትሎ ዘመተ ሲያይ ባህር ዳርቻ ላይ ነው ያሉት ሲመለከት ተሰብስቦ ቁጭ ብለዋል ባህሩም አላሳልፍ ብሏቸዋል ባህር ነው አይ የእግዚአብሔር ህዝብ ነኝ የሚለው ይሄ ህዝብ የእግዚአብሔር ጄነራል የተባለው موسي دكاونتم دكاما جنرال نو يالا عفيز فرعون دببلو كذا اتقباتشو لك سيدرس اغزابير اساتون بمحال عمدتان تكالا يسات مابل عمدتان عقونا دنقات فرعون تي هنتيه من دنو قويستيه سات اسكي من النتو اسكي لأي قويو على النات ارون اسكوما اساتو على سالفالو كذا سا موسي بازو بتر بحرون كفلة متاو بحرون علو اغزابير سي متاو بحرو تكفلة اياسو هزبون ايا مرة بلو قطلو على يعنن يكعي بحرو محال سنتقو علفو ايه زاري لزي تولد بتنگرو تارتم انعم ماغر بتنگرو اچو تارتم آمنو مهنن اي قبلو ايه وشاتنو ايه اندينو نميلو اچو እግዚአብሔር ግን ይሄንን በሩቅ አይደለም በእስራኤል ታሪክ ውስጥ የሰራው ተግባር ከግብጽ ምድር በባርነት የነበሩ እስራኤላውያን ያን ሁሉ በረሃ አቋርጠው እስራኤል ምድር ከነአን ምድር የገቡት ቀይ ባህርን አቋርጠው ነው ሄዱት ዛሬ እስራኤላውያንም ቀይ ባህርን አልፈው ያሉት እስራኤል ምድር ላይ ነው ልጆቻቸው ያሉት አሁን እዛ ነው ግብጽ ያለችው አፍሪካ ውስጥ ነው ከቀይ ባህር ወዲህ ነው ያለችው እና ያል ተከናወነም ብሎ ለሚከደው እናዝናለን የሆነ ሆኖ ተከፈለ እስራኤላውያን ተሻገሩ ደፋሩ አይኑ የተጋረደበት በትቢት የተወጠረው ፈርዖን ምን አለ በላንተም ግባና ይሄንን ደካማ ጄነራል ሙሴ የሚባለውን ከነ ህይወቱ አምጣልኝ የተቀረውን ጨፍጭፉት ይሄን ዝም ብሎ ደካማ ህዝብ ነው ምን እናደርግ በራሱ ለመታረድ ይወሰነ ስለሆነ በሉት ምናምን ይልና ትዛዝ ይሰጣ ሞለጭ ብሎ የእስራኤላውያን ወጥተው ከባህሩ ተሻግረው ሜዳ ላይ ሰፈሩ ይሄ ተከትሎ ባህር ገባ ሰራይቱ በሙሉ ገባ ከፈርዖን በስተቀር ባህሩን
موسي بطرون سيانا ساملو سيا بحر تكدنا يفارون سرايت لاندين نالهولين تدمت دم فارون قومو مناله قدنو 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 اوناتم يا موسي عملاك عملاك نو اوناتم يا موسي عملاك عملاك نو كهادو فارون تبيتن يو فارون اينا نعمنا انقدي وقنوشي زاري من نقراتو هننو ኢትዮጵያ ዝነጻ ይወጣል ምንም ጥያቄ እና መልስ የለው እግዚአብሔር በራሱ ኃይል ነጻ ያወጣዋል ባስነሳቸው ኃይል ይሁን በሌሎች በሚጨምራቸው ምን ብቻ እግዚአብሔር በወደደው እግዚአብሔር ህዝቦቹን ነጻ ያወጣል የማይቀርውነት ነው እግዚአብሔር በግንባር ቀደምትነት ያቆማቸው ደግሞ ዛሬ ለእናንተ መልእክት ያደረስን ያለ ነው አብረን ሻገራለን ወደፊት እንታያያለን ህዝቦቻችን በእግዚአብሔር የሚታመኑ ህዝቦቻችንም ይሻገራሉ ስለሳደዳችሁ ስለናቃችሁ ስለጠላችሁ አይደለም እግዚአብሔር ያሻግራል ልብ ብላችሁ አዳምጡ የናቁት ያቃለሉት የፈርዖን ሰራዊቶች ባህር ነው ይበላቸው ወርደታቸው ነው ተከናነውት ና እምነት ከሌለ እግዚአብሔርን ካልተማመንን የሚጠብቀን ይሄ ነው የመጣው ሰዓት የመጣው ጎርፍ የመጣው አደጋ እግዚአብሔርን በማይተማመኑ ህዝብ ላይ ሁሉ ያርፋል አልሰማምና ምክርን አላዳመጠምና ሁሉም ያልቃል ዛሬም የምታዩት እውነት ይሄ ነው በቃ ፈርዖን ማለት ባለም ላይ የቆመው የዲያብሎስ ኃይል ነው። ዛሬ እናንተ የምታዩት ብዙዎቻችሁ የምታዩት የሚገዛችሁን መንግስት ብቻ ነው አይደለም። ከሚገዛችሁ መንግስት በስተጀርባ ያሉትን ኃይላት ሁሉ ማየት አለባችሁ። የዲያብሎስ ኃይል በዛ ሁሉ ውስጥ ስላለ ወገኖች ኢትዮጵያ የተኛ ህዝቦች የተገፋው የተጠላው የሚሳደደው በሁሉም ነገር ይጎዳ ዘንድ የተፈረደበት ህዝብ የኢትዮጵያ ህዝብ በተለይም ዛሬ በከፍተኛ ደረጃ ጠላት ያጠፋው ዘንድ በብርቱ እየደከመ ያለበት ያማራው ህዝብ እሱም ጨብጦ ያዘው የተዋህዶ ኦርቶዶክስ እምነት እንዲሁም ኢትዮጵያዊነትን በጣም የሚወዱና በየዋህነታቸው በቅንነታቸው አገራቸውን ወደውና አክብረው የሚኖሩ ህዝቦች ያሉባት የዋህቱት ቅንዝብ ያለበት አገር ለማጥፋት እየተደከመ ይገኛል ዛሬ በስውር አይደለም የሚሰሩት በግልጽ ሆኗል የኃይል አስተላለፋቸውም ስታዩት በግልጽ ነው ድብቅም አይደለም ሁሉንም በግልጽ አውጥተውታል የኛ መንግስት ብዙ መከረናል የቀደሙትንም መከረናል ያሁኖቹንም መከረናል አካሄዳችሁ የጥፋት አካሄድ ነው እያገለገላችሁ ያላችሁት ዲያብሎስን ነው እመታገለግሉት ለአጥፊዎች በአለም ላይ ጉልበትና ኃይል ይዘው ለቆሙት ለታላላቆቹ የሰውር መንግስታት የዲያብሎስ መንግስታት ለነሱ ፈቃድ ነው ቆማችሁት ታረሙ አስተካክሉ ኢትዮጵያን በዚህ መልክና አንተ ልትታስተዳድሯት አትችሉም ኢትዮጵያ ሀገር እግዚአብሔር ናት ኢትዮጵያ ርስተ ድንግል ናት ኢትዮጵያ ቃል ኪዳን ያላት አባቶቻችን በብዙ የደከሙባት ሀገር ናት ኢትዮጵያ ባለ ታሪክ ሀገር ናት ይሄን ለማስተዳደር ኢትዮጵያዊነትን በትክክል መሆን ያስፈልጋል ይሄ ሳይኖራችሁ የሳሰንቁ በዘረኝነት በጭፍን ጥላቻ ከተዋህዶ ኦርቶዶክስ እምነት ውጪ የሆነ ደግሞ
የተለያየ እምነትን በማንገስ የበላይ ለማድረግ በመጣር ግጭት የብሔርን በመፍጠር የሃይማኖትንም ግጭት በመስበክ አገሪቱን ልትገዟት አትችሉም፣ ትጠፋላችሁ፣ እግዚአብሔርን ታስቆጣላችሁ ብለን በተደጋጋሚ መከርን ዘከርን። ወገኖቼ ያልመከርነው ያላደረግነው ጥረት የለም። 10 መልእክቶች ተላልፈዋል ከእግዚአብሔር የመነጩ፣ ማንም ሊሰማቸው አልወደደም ከጥቂቶች በስተቀር። ብዙ ትምህርቶች ተሰጥተዋል፣ ብዙ መግለጫዎች ወጥተዋል። እነዚህ ሁሉ ቅኝታቸው የእግዚአብሔርን ፈቃድ ለሕዝብ ሁሉ ለአዳም ዘር በሙሉ ለከሌ ለከሌ ሳይባል ለማድረስ ነው። ይህ ሁሉ ተደርጓል ወገኖቻችን፣ ነገር ግን ሊሰሙ አልወደዱ፣ በጥፋታቸው ገፉ። የሚነዳቸው ክፉ መንፈስ ስለሆነ ይኸው ዛሬ እንደምታዩት ክፉ ሥራን እየሠሩ እዚህ ደርሰዋል። የእኛ መንግሥትም የእነሱ መሣሪያ ሆኖ በገዛ ሕዝቡ ላይ ዘምቶ የከፋ ጉዳትና ጥፋት እየደረሰ ይገኛል። ከእግዚአብሔር የሚጣሉ ይደቃሉ ይላል ቃሉ። ከእግዚአብሔር ተጣልቶ የሚያሸንፍ ምንም አይነት ምድራዊ ኃይል የለም። ይህም መንግሥት ከእግዚአብሔር ጋር እየታገለ ነው የሚገኘው። እግዚአብሔር ደግሞ ፍርዱን ይኸው እያመጣው ነው። ይሄ የምናየው የእግዚአብሔር እርምጃ እንቀለብሳለን ብለው የውጭ ኃይላት የእንግሊዝ የአሜሪካ መንግሥት፣ የአረብ መንግሥታት፣ የቻይናውም የሌሎቹም በሙሉ በስውር ይህም መንግሥት እንዳይወድቅ በታላቅ ጥረት ላይ ይገኛሉ። በአንድ ምሳሌ ብቻ እናንሳ። የአረብ ኤሜሬትስ የሚባል አገር ከ5 ቢሊዮን ያላነሰ ዶላር ለዚህ መንግሥት አለምንም ምንም ብድርም አይደለም ምንም አይደል እንዲሁ በስጦታ ሰጥቷል። ገና ስልጣን ሲይዝ ይሄ መንግሥት 3 ቢሊዮን ዶላር ነው የሰጠው። ከዛ ወዲህ በተከታታይ አሁንም እየሰጠ ይገኛል። ለምን? ምን ዓላማ ስላለው ነው? ይህን ደግሞ የዩናይትድ አረብ ኤሜሬትሶች ይህንን ይፈጽመው እንጂ ይሄ ሀገር ይፈጽመው እንጂ የነ ሳውዲም ድጋፍ የሌሎቹም አረብ ሀገሮች ድጋፍ ይታከለበት ነው። የታጠቁት መሳሪያ በሙሉ የምታዩቸው ለምሳሌ የሚመጡት በአብዛኛው ከእነዚሁ ሀገሮች ነው፣ ከቱርክ መንግስት፣ ከተለያዩ የአረብ መንግስታት እንደ ልባቸው መሳሪያ የሚያገኙት። ይህ ሁሉ ለምንድን ነው የተሰለፈው? የኢትዮጵያን ሕዝብ ኢትዮጵያዊነትን ያነገሰውን ሕዝብ ለማጥፋት። በቃ ሌላ ምንም ዓላማ የላቸው። እንደ አንድ ልብ ሆነው ነው የተነሱትና የዘመቱት። የገጠመን ጠላት ልክ መንግሥት ብቻ ነው ብላችሁ የምታስቡ ካላችሁ ተሳስታችኋል። ትልቅ ስህተት ውስጥ ነው ያላችሁ። ታረሙ። በአሁኑ ጊዜ በአገሪቱ ከፍተኛውን ኃላፊነት ተሸክማችሁ የምትንቀሳቀሱ ከዚህ መንግሥት ጋር ውጊያ ውስጥ የገባችሁ የነጻነት ኃይል የሆናችሁን ፋኖችም ይህም በውል መረዳት አለባችሁ። ዛሬ ስላሸነፋችሁ ወይም እያሸነፋችሁ ስላለ ሳይሆን ነገ ምንድን ነው የሚጠብቀን ብላችሁ ማስተዋል አለባችሁ። እግዚአብሔርን ተስፋ ካረጋችሁ፣ በእግዚአብሔር የምትተማመኑ ከሆነ በኢትዮጵያዊነታችሁ መጽናት፣ የኢትዮጵያን ክብር በልባችሁ መትከል፣ ሰንደቋን ከፍ አርጋችሁ መያዝ፣ በልባችሁ ማመን መውደድ፣ ነገ ዓለምን የምትገዛ እምነት ናትና ተዋህዶ ኦርቶዶክስን መቀበሉ፣ እንዲሁም ደግሞ አልፎ ተርፎ ደግሞ ከሁሉ በላይ የሆነው 4ቱን ቃል ኪዳን የጨበጠውን እግዚአብሔር ያስጨበጠንን ቃል ስንቃችሁ ብታደርጉ፣ ይኸውም ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር
مهونوان إتيبيا رستدنجل مهونوان إتيبيا لمبرام مهونوان إتيبيا يالم جيجي مهونوان أن أنتين كتك أبلاتشو نهجا يعلم كله برهان ما تنبت من مكنياتال زابير بمي مسارتاو برهان أي منغستوست تاقفاتشو ناتو وداتشو تكبراتشو سراويتم بسراويتم ناتو أستدادارين باستدادارين ناتو إكزابير بمد دبل السفرة هلوهنو كابرو إتيوبيا عالمين سات الرج أرقامت غزاب بسات يمدال زاري بمن دروست بيمنو قمالي يبلاتشو بسونتاتشو إيه قوششاتشو بيبراو يتنغلاتاتشو إيه قوصلاتشو إيه تراباتشو إيه تتأماتشو سلا إتيوبيا هزب سلا بتالي تواد أرتدوكس منتن سلا الزلو إيه سمينو كفل هزباتشن سلا عماراو ستلو راساتشو ناسالفاتشو يساتاتشو بيت كاتشو متتاتشو لجوج ميستوچاچو انتتاچو وطاتوچم يودفيت تسفاچون ሁሉ تتاچو وگيني يبلطال امنيتي تبلطال سندقي يبلطال رنگوادي بيچاقيو وگيني يالقا قوچ بيالايم وگيني كليله ني يلهوم امنيتي كليلهچ ني يلهوم ايتيوپيانت كليله ني يلهوم امنيتي ترگتو زابيهر تنقو እኔ አልኖርም ብላችሁ በዚህ ቆርጣችሁ ወጣችሁ ወገኖቻችን ትልቅ መስዋዕትነት ነው እየከፈላችሁ ያላችሁት ይሄን ብሎ ይወጣን እግዚአብሔር እንዴት ብሎ ነው አሳልፎ የሚሰጥ እግዚአብሔር አሳልፎ አይሰጥም ከፊታችሁ ሆኖ ይመራችኋል ከፊታችሁ ሆኖ ወደ እውነቱ ይመራችኋል ወደ ድሉ ያደርሳችኋል በትንሽ አቅም ተነሳችሁ ዛሬ ትልቅ ጉልበት እየሰጣችሁ ማን ነው እግዚአብሔር ነው ከናንተ እጅግ በሚበልጥ ትጥቅ ደረጃውን በጉልበቱ የተማመነውን ሚሳኤል ጀት ታንክ ሁሉ የተሸከመውን ኃይል በቀላሉ እንድትረቱ እንድታሸንፉ ያገዛችሁ እግዚአብሔር ኃይል ነው ብዙ መሳሪያንም እንድታገኙ ያረጋችሁ እግዚአብሔር ነው عالم ሁሉ እንዲደነግጥ የሆነው በእግዚአብሔር ኃይል ትላንት ደራሽ የሌለውን ህዝብ አለቀ በቃ ከምድር ጠፍቷል አብቅቷል ጨርሰናል ተብሎ ያማራውን ህዝብ የደመደሙ ነበሩ መላ አሁን የምትሰማቸው አሜሪካ አውሮፓ ሁሉ በድንጋጤ ያዩ ያሉት ከየት መጣ ይሄ ኃይል ከየት መጣ ይሄ ህዝብ ጠፍቷል አልተባለም እንዴ እንዴ ባገሩ እኮ አሁን አሉ ብለን እኮ ምንኛ ምናምነው ትግሬውንና ኦሮሞውን እንጂ እነዚህ ከየት ነው የመጡት የተባላችሁ እስከ መገረም እንዲደረስ ያደረጋችሁት በእናንተ ጉልበት አይደለም ደግሜ ነው የምነግራችሁ በእናንተ ጉልበት አይደለም ጉልበትም ኃይልም ማስፈራትም ማስደንገጥንም የሰጣችሁ እግዚአብሔር ነው የአብርሃሙ ሥላሴ ነው አክብሩት ስሙን ከፍ ከፍ አድርጉ የወደዳትን ባንዲራ የወደዳትን ኢትዮጵያን ውደዱ ተዋህዶ ኦርቶዶክስ እምነትን አንግሱ ሌላውን አጥፉ አላልንም ምንም አይነት እምነት ይከተል ኢትዮጵያዊነትን ከወደደ ሰንደቋን ከወደደ በሰላም መኖርን ከወደደ ያም ወገናችሁ ነው እግዚአብሔር ነገ አስተምሮ ملك ياسيزوال راسو زابير لبوناو النقطو ودونتي ماروال بوستاتشو يتلا يمنتي اللاتشو لنوري چلالو مسلم لنوري چلال كن اغارو نمي ودنو تيب اينت نمي ودنو سندقوان نمي ودنو قدي قدلتو توهدو عالمهنو نو السون راسو هلينو عمزازنو زابير بمي اسرداو بمي ردو كتردابو حالا መንገዱን ራሱ ሊያስተካክል ይችላል ያንን ለእግዚአብሔር እንተዋለን እኛ አንተ እንዲሁን ብለን አንዳኝም ይሄ የክፎች አሰራር ስለሆነ ማለት ነው ለዚህ ወገኖቼ ምክራችን ይሄ ነው
ማስተዋል ይኖራችሁ በጥበባችሁ አይደለምና በጉልበታችሁ እንዳትመኩ ጉልበት እግዚአብሔር መላው የፋኖ አባላት በሙሉ ይህን ልብ ብላችሁ እንድታደምጡ እመክራችኋለሁ እግዚአብሔርን ፍሩ እግዚአብሔር ይወደደውን አድርጉ እሱ ያከበረውን አክብሩ ባሁኑ ጊዜ ዓለም በሙሉ በሰውር በእናንተ ላይ ያዘመተውን ኃይል ነገ እናንተ ወደ ዋናው ግባችሁ ስትደርሱ መልኩን ቀይሮ ደግሞ እናንተ ሊዋጋ ይመጣል በኢኮኖሚ ሊዋጋ ይመጣል ረፍት እንድታጡ ሊያደርጋችሁ ይችላል የተለያዩ እንቅስቃሴዎችን ሊፈጥርና ሊያውክ ብዙ ጥፋትም ለማድረስ ሊያሴር ይችላል ካሁኑ እቅዱ ወደ ሌላኛው እቅዱ ደግሞ ሊዞር ይችላል ያ ሁሉ ግን ለተቋቋሙ የምትችሉት እግዚአብሔር በወሰነው መንገድ ስትሄዱ ነው የእስራኤል ህዝብ ከተሻገረ በኋላ ቀይ ባህርን ከተሻገረ በኋላ እንዲሁ ሮጦ በአንድ ሩጫ በአንድ ትንፋሽ ሮጦ ከነአን አልደረሰ ከተሻገረ በኋላ ነው ትልቅ ፈተና የገጠመ ብዙ የተዋጋው ከዛ በኋላ ነው ብዙ መንግስታቶች ተዋግተውታል ሁሉንም ግን በእግዚአብሔር ኃይል አሸነፋቸው አማሊቃውያን ያቡሳውያን ኬልቄጣውያን ብዙዎችን መንግስታቶች የታወቁትን ሁሉ እያጠፋ ያ ትንሽ ህዝብ ሁሉን አጥፍቶ ሁሉን ተዋግቶ 40 ዓመት ፈጅቶበት ብዙ ህዝቦቹን በበረሃ አስቀርቶ ለጨረሻ እግዚአብሔርን የተማመኑት ዘልቀው ለመጨረሻ ግባቸው ደርሰዋል። ብዙዎች ግን እግዚአብሔርን እየካዱ ከእግዚአብሔር እየተጣሉ ያሳለፉትን መልካም ያልሆነ ህይወት የጣዖት ህይወት የክህደት ህይወት የመንዘርና ህይወት የተለያዩ የጥፋት እንትን ምኞት እየፈጸሙ ወደዛ ልባቸው እየተሳበ ብዙዎች ተጎዱ እግዚአብሔርንም ተፈታተኑት እግዚአብሔርም አጠፋቸውና ልጆቻቸውና ጥቂት ሰዎች እንደነ ኢያሱና ካሌብ ይሆኑ እግዚአብሔርን እስከ ፍጻሜ ተማመኑት ግን ዘልቀው ገቡ አሁንም ከፊታችሁ ይሄ ሊመጣ ይችላል ሁሉቁ ትግል አሸንፎ መግባት ብቻ አይደለም ካሸነፉና ከገቡ በኋላ ማን ነው ሚማራው እግዚአብሔር መምራት አለበት እዚ ላይ ነው ምን ነግራችሁ ብርሃናዊ መንግስ መምራት አለበት የእግዚአብሔር ህግ ግዚያዊ ሽግግርም ህግ መቆም አለበት የእግዚአብሔር ቋሚው ህግ ግጋተ ስላሴ መቆም አለበት ይህ ከ18 ዓመት ጀምሮ ስንናገር ስናበስር የቆየነው እሱ ስፍራው መያዝ አለበት ይህ ካልሆነ ግን ዛሬ የምታዩአቸው ያሸነፋችኋቸው ያሏቸው ጠላቶች ደግሞ አሸንፋችኋቸው እዚህ ብደርሱም እንኳ ዋናው ስፍራ ላይ ብደርሱም እንኳ መዝለቅ የሚቻለው እግዚአብሔርን ይዞ ነው። ኢትዮጵያዊነትን ሰንቆ ነው። ሰንደቋና ይዞ ከፍ አርጎ ነው። የቃል ኪዳን ምልክቱን ተማምኖበት ነው። በተዋህዶ እምነት ጸንቶ ነው። እግዚአብሔር ሁሌ እስከ ፍጻሜ ከእናንተ ጋር በግንባር የሚቆመው በዚህ መንገድ ብቻና ብቻ ነው። የሁሉም ተዋቸው ዙሪያችንን የተሰለፈ ጦር የኢትዮጵያን ተውት ጅቡቲ የፈሰሰውን የ17 ሀገሮች የተዋጊ መርከብ ጀቱ ታንኩ ምኑ ዘሞልቷል ፈሷል ለማን ነው እናንተን ለማፈን ተብሎ ወደፊት በመንግስትነት ብትመጡ ብዙ መሰናክልን ለመኮልኮል ብዙ ጥፋትን ለማድረስ የተሰለፉ ኃይሎች ናቸው። ይሄ ግልጽ ሊሆንላችሁ ይገባል። ዛሬ ሁለት ጎራ ለይተው ዓለም እየተፋጨ ነው ተሰማላችሁ። በራሻ ጎራ በምዕራባውያን ጎራ። ምዕራባውያን ምንድነው ያረጉ ያሉት? በዩክሬን እየተዋጉ ነው ያሉት።
በተዘዋዋሪ መንገድ እየተዋጉ ነው ያሉት። ዩክሬንን አስነስተው ነገር ግን ተዋጊዎቹ ራሳቸው ናቸው። ራሽያን በማዕቀብ በኢኮኖሚ በተለያየ ነገር ለማድከምና በጦርም ለማድከም እየተዋጓት ነው ያሉት። ዛሬ ደግሞ ሁለተኛው ግጭት ተነስተዋል። እስራኤል ውስጥ የተፈጠረው ግጭት ነው አረቡን ዓለምና ራሽያን ቻይናን ባንድ ጎራ ሁሉ አሰልፏል። አሜሪካና ምዕራባውያንን ደግሞ ባንድ ወገን አሰልፎ አሜሪካና ምዕራባውያን ለእስራኤል ሲወግኑ አረቦችና ተቀላላ ደግሞ የኤሽያ ህዝቦችና ቻይና ራሽያ ሌሎችም በሙሉ ደግሞ ከዚሁ ከሚዋጋው ከፍልስጤም ኃይል ከሆነው ከሐማስ ከሂዝቦላ ከሚባሉት ጋር ተሰለፈ። ያው ግጭቱን እያያችሁት ነው። ወዴት እንደሚሄድ ግን ልብ ብላችሁ አስተውሉ። እግዚአብሔርን ያለያዘ ህዝብ ማሸነፍ አይችልም። ከኢትዮጵያ ውጪ እግዚአብሔርን ይዞ የሚዋጋ ኃይል የለም በአሁኑ ጊዜ። እስራኤላውያን የአባቶቻቸው ቃል ኪዳን ስላለ እስካሁን ጉልበት እየሆናቸው የሚዋጉት እግዚአብሔር ስለ አባቶቹ ሲል ስለ አባቶቻቸው ስለ እነ አብርሃም ስለ እነ ይስሐቅ ሲል የነዛ ልጆች ስለሆኑ በዛ ሰዓት የገባውን ቃል እንዳትጠፋ ልብ በሉ። እስራኤል እንዳትጠፋ ፈቃዱ ስለሆነ ነው። የሁሉ ኃይል ተሰብስቦ ቢቀጠቅጣት አረቦች ቢቀጠቅጡ በዛ ቢቀጠቅጡ ሊያጠፏት ያልቻሉት ለዚህ ነው። ትንሽ ህዝብ ትቀር ይሆናል እንጂ አትጠፋ። ትንሽ ህዝብ ግን ይቀራል። እሱም እግዚአብሔር በምህረት ያሰባቸው ነገ ኢትዮጵያ ዓለሙን ሁሉ ስታስተዳድር በምህረት ታስበው የራሳቸው የውስጥ አስተዳደር ተሰጥቷቸው መንፈሳዊ ምሪትና አስተዳደሩ የበላይነቱ ግን ለኢትዮጵያ ሆኖ በዚህ ተካተው የሚፈታ ችግር ይኖራቸዋል። ይሄ በመልእክት ሶስታችን ላይ በዝርዝር ገልጸነዋል። እንግዲህ ወገኖቼ ሁሉ ምንዘረዝርላችሁ በደንብ እንድትረዱ ነው። ለሁሉም ደግሞ የሚጠቅማችሁ መልእክቱን በሙሉ አንብቡ፣ ስሙት። በድምፅም ቀርቧል፣ በጽሑፍ ቀርቧል። በቀላሉ መረዳት ትችላላችሁ። የትዕቢት ጉዞ ለማንም ስለማይጠቅም ነው ይህንንም እናነሳላችሁ። የኢትዮጵያ ጉዳይ ሲጠናቀቅ ኢትዮጵያ ነጻ ስትወጣ ባንዲራዋ ከፍ ሲል ኢትዮጵያዊነት ሲታወጅ የተጠላችው የተጣለችው ባንዲራ ከፍ ስትል የቃል ኪዳኑ ምልክቶች የሆኑት አራቱም ቃሎች ከፍ ሲሉ ተዋህዶ እምነትም ከፍ ስትል ያን ጊዜ ወገኖቼ ያን ጊዜ እናንተ በእግዚአብሔር ታመኑና ጽኑ እንጂ እስከ ፍጻሜ ዓለም የሚገጥመው ፈተና እጅግ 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 ሕሊና ከሚያስበው በላይ ነው። ያልቃል፣ ይጠረጋል፣ በሠራው መሣሪያ ሁሉ ይተላለቃል። መቅሰፍት ይጠርገዋል፣ በሽታ ይጠርገዋል፣ የተፈጥሮ አደጋ ይጠርገዋል። መልእክታቶቹን ማየት ትችላላችሁ። ቁጥር አምስት ላይ ቁጥር ስምንት ላይ ቁጥር ዘጠኝ ላይ በደንብ ተገልጿል። በመላው ዓለም ላይ በየሰው ደጅ ላይ ሁሉ ሞት ይነግስበታል። እንኳን ወጥቶ ሊዋጋ ከቤቱም ውስጥ ሆኖ እንኳን ሞት መጥቶ ደጁ ነው የሚቆምበት። የትም ስፍራ መነቃነቅ አይችልም። እግዚአብሔርን ተዋግቶ ማሸነፍ አይችልም። ኢያሱ የእስራኤል መሪ ያን ሁሉ የገጠመውን ጠላት እየተዋጋ እያሸነፈ ሄደው በእምነቱ ነው። እግዚአብሔርን ስለጨበጠ ነው። እውነትን ስለጨበጠ ነው። እግዚአብሔርን ስለሚሰማ ነው። ምክርን ስለሚሰማ ነው። በገባውን ውጊያ ላይ ፀሐይን ያስቆመው እግዚአብሔርን ጠይቆ እግዚአብሔርን የሚሰማ የእግዚአብሔር ባሪያ ስለሆነ ነው። ስለዚህ እናንተም ዛሬ ማንኛችሁም ስለ ነጻነት የተሰለፋችሁ በኢትዮጵያ ውስጥ በተለይ በአሁኑ ሰዓት ፋኖ ተብሎ ስማችሁ ቢሰጣችሁም
የእግዚአብሔር ያቆማችሁ የኢትዮጵያን ነጻነት እንድታመጡ ወደ እውነተኛይቱ የእግዚአብሔር ሕዝብነት እንድትመልሱ ነው ያስነሳችሁ። ለተጎዳ ሕዝብ ለተገፋ ሕዝብ እግዚአብሔር ግን ለሚወደው ሕዝብ ለተጠፋ ለተፈረደባት እምነት ለተዋህዶ እምነት ግን እግዚአብሔር የሚወዳት የመረጣት እምነት ያጸናት እምነት እግዚአብሔር ለወደዳት ሰንደቅ ቃል ኪዳን ለሰጠባት ምልክት ለሰንደቋ አረንጓዴ ቢጫ ቀዩ ለቃል ኪዳን ምልክቱ ኢትዮጵያ የስላሴ የክብራቸው መገለጫና መመስገኛ ምድር መሆኗን ኢትዮጵያ እግዚአብሔር ለድንግል የሰጣት ባርኮ የሰጣት እርስተ ድንግል መሆኗን ኢትዮጵያ በተዋህዶ እምነቱ ዓለምን ሁሉ በመንፈሳዊ ብቃት የምትመራ የተወደደች አገር መሆኗን ተዋህዶ የከበረች እምነት መሆኗን ኢትዮጵያ ዓለምን ሁሉ በብርሃናዊ አስተዳደር የምትገዛ መሆኗን የዓለም ብርሃን መሆኗን ገዢ መሆኗን ይህንን ልባችሁ ሊረዳው ልትቀበሉት ይገባል። እንግዲህ ወገኖቼ የተቀበሉት ይዘልቃሉ። ግልጽ ነው የምነግራችሁ። ይህንን የተቀበሉት ይዘልቃሉ። ኢትዮጵያ ዓለም ብርሃናዊ መንግሥትን የተቀበሉ ኢትዮጵያን ወደ ታላቅነቷ ለማድረስ የወሰኑ በብርሃን የሚጓዙ ይዘልቃሉ፣ በፍጻሜውም ይደርሳሉ። ይህንን የማይቀበሉ ይህንን የማይረዱ በዛ በዝባዝንኬ እውቀታቸው በዛ በትዕቢት በተሞላ አካሄዳቸው የሚሄዱ የዲሞክራሲ ምንትሲ ምናምን እያላችሁ የምትሉት ዓለም ያሳዘላችሁ አጀንዳ የትኛው አገር በዲሞክራሲ ሰላሙን ሲያገኝ እኛ አላየንም። ይኸው ሲፋይ ሲቋላ የምታዩት ሁሉ ዲሞክራሲ ዲሞክራሲ እያለ ነው። አንድም ቀን ግን በሰላም አድሮ አያውቅም። የለውም፣ እምነት የለውም። ስለዚህ ይህንን ትታችሁ እንዳልነው እንደመከርናችሁ በእግዚአብሔር የምትታመኑ ትዘልቃላችሁ፣ አሸናፊ ሆናችሁ ትወጣላችሁ። ምንም አይነት ምድራዊ ኃይል አያስቆማችሁ፣ ምንም ምድራዊ ኃይል አያስቆማችሁ። ነገር ግን ይህንን ትታችሁ በራሳችሁ የምትደገፉ በራሳችሁ እውቀት የምትተማመኑ ይሄንን ይሄ ኋላ ቀር ነው፣ ይሄ ንግግር ለእኛ አይሆነንም፣ እንዴ ይሄ እኮ ግጭት ያስነሳል፣ ይሄ እኮ እንዲህ ይፈጥራል፣ እኛ በቃ ብሔር በብሔር አስማምተን ነው፣ በዲሞክራሲ ነው፣ በዚህ ወጥቶ ነው፣ በዚህ ፈጥረን ነው፣ ግንባር ፈጥረን ነው፣ ሽግግር ከተለያየ ቦታ ቀምመን አቀናብረን ነው፣ ይሄ ነው የምትሉት፣ አዎ አሁንም ለዚሁ እያኮበኮቡ ያሉ ሁሉ እንዳሉ እናውቃለን። ለዚህ አካሄድ ራሳቸውን ያዘጋጁ ትላንትና ኢትዮጵያን ሳያምሱ የነበሩ ተቃዋሚነን የሚሉ ምንትሴነን የሚሉ በውጭም በዚህም ያሉ ሁሉ ተቀናብረው እንደተሰለፉ እናውቃለን እንረዳለን። ግን የትም አይደርሱ። እግዚአብሔር እንደነዚህ አይነቶቹን አያዘልቅም፣ አይፈቅድም፣ የለውም ቦታ ለነዚህ። በቃ ዓለም እስካሁን በዛ በግብስብስ አካሄዷ ስትሄድ መታለች። ዲያብሎስ በነዳት ስትነዳ መታለች። ያ ከእንግዲህ የለም፣ ተዘጋ። በቃ 18 ዓመት የጮኸው እኮ ይሄንን መዘጋቱን የእግዚአብሔር ፈቃድ ያረፈበት የወደፊቱ የመጽናኛ ዘመን የሚመጣ መሆኑን እያበሰርናችሁ ነው። ይኖር ነው ነግረናል፣ ደጋግመን አስተምረናል። ይሄንን ልትረዱ ይገባል። የእግዚአብሔር ፈቃድ በጩኸትና በሆታ በድምፅ ብልጫ ወይም ደግሞ 8 ቢሊየንም ሕዝብ በሙሉ እጁን ቢያወጣ እንኳ የእግዚአብሔርን ፈቃድ ሊያስቀር አይችልም። እኔ ስላሴ ባራ እየነገርኳችሁ ዓለም ጥርግ ብሎ ይጠፋል እንጂ የእግዚአብሔር ቃል አንዷን መሬት ላይ አትወድቅም። ተፈጻሚ ትሆናለች። ክብሩን የወደደ እግዚአብሔርን የወደደ መወደድን በእግዚአብሔር የፈለገ በእግዚአብሔር መክበርን የፈለገ
ከእግዚአብሔር ሕይወትን የፈለገ ከእውነት ጋር መኖርን የፈለገ እግዚአብሔርን ሰምቶ ይጓዛል። አይ ካለ ደግሞ ምንም ችግር የለም፣ ምርጫው ነው፣ የሚመርጠው መውሰድ ይችላል። እንግዲህ ሁለት ምርጫ አለ ወገኖቼ። ከመጀመሪያ ከመግቢያ ነግሬያችኋለሁ፣ ወይ መርገምን ነው ወይ በረከትን ነው፣ ወይ ብርሃንን ነው ወይ ጨለማን ነው። ዓለም በሙሉ የሚነዳበት የጨለማ መንገድ ይኸው ከፊታችሁ ተዘርግቶ ስንት ዘመን ኖሯል፣ እስካሁንም አለ። በእሱ እንሂድ ካላችሁ ምርጫችሁ ነው፣ መቀጠል ነው። የለም እግዚአብሔርን ነው የምንፈልገው፣ እግዚአብሔር በመረጠው መንገድ በብርሃኑ ነው መሄድ የምንፈልገው፣ መልካም ነው። በረከትን መረጣችሁ ማለት ነው። ጨለማን ስትመርጡ፣ የዓለምን ምርጫ ስትወዱት፣ መርገምን ነው የመረጣችሁት። እግዚአብሔርን ከመረጣችሁ ደግሞ፣ ምክር ከሰማችሁ ደግሞ በረከትን ነው የመረጣችሁት፣ ብርሃንን ነው የመረጣችሁት። ስለዚህ ጨለማውን ለጨለማ ለሚከተሉ ተውላቸው፣ ይከተሉና ፍጻሜያቸውን እዛ ያገኛሉ። ቅድም ነግሬያቸዋለሁ። አማሊቃውያን አልቀዋል፣ ኢያቡሳውያን አልቀዋል፣ ጌርጌሳውያን አልቀዋል፣ አሞራውያን አልቀዋል። እስራኤልን ሊዋጉ ሲታገሉ ሁሉም አልቀዋል። እስራኤል ከመድረስ ተቆጠበ፣ ደረሰ እኮ በቦታው። ዛሬ እስራኤል ዘነፍስ እግዚአብሔር ያከበራት እስራኤል፣ እውነተኛይቱ እስራኤል፣ ከእግዚአብሔር በረከት ያላት እስራኤል ኢትዮጵያ ናት። ኢትዮጵያ እኮ ለእስራኤላውያን ራሱ ማነጻጸሪያ መመዘኛ ሚዛን ሆና ስሟ ከፍ ያለ ነው። ሂዳችሁ ማንበብ ትችላላችሁ ቃሉን። እናንተ የእስራኤል ሕዝቦች እንደ ኢትዮጵያ ልጆች ልጆቼ አይደላችሁ? ምን ነው የሚለው? እናንተ የእስራኤል ሕዝቦች እንደ ኢትዮጵያ ልጆች ልጆቼ አይደላችሁ? ምን ያለ ያላቸው? ምን ያህል ኢትዮጵያን እንደሚያከብር ምን ያህል ኢትዮጵያን እንደሚወድ እግዚአብሔር ይህን ልትረዱ ይገባል። የኢትዮጵያ ሕዝብ 700 ዓመት በላይ ከእስራኤላውያን በሚበልጥ ሰቆቃ ውስጥ ኖሯል። እናንተ የአሁኑ ትውልዶች የቅርቡን ነው የምታውቁት። አባቶቻችን ግን በትልልቅ እሳት ውስጥ ነው ያለፉት። አያቶቻችን፣ ቅድመ አያቶቻችን፣ ምንጅላቶቻችን ሁሉ ሲሰቃዩ ሲሳደዱ ነው የኖሩት፣ ሲዋጉ ነው የኖሩት። ስለ እምነታቸው፣ ስለ አገራቸው፣ ስለ እግዚአብሔር እውነት ሲሰቃዩ ኖረዋል። እግዚአብሔር ያንን ሁሉ ድካም ሊክስ ወሰነ። አሁን የእግዚአብሔርን ውሳኔ ምን ምድራዊ ኃይል ሊያስቀይር ይችላል? ማንም አይችልም። ስለዚህ ምርጫችሁን ከሁለቱ አንዱ አድርጉ ብለን የምንለው ለዚህ ነው። ይህ ሁሉ አሁን የምንሰነዝረው ለዚህ ለሚጠፋ ትውልድ አይደለም፣ ወይም በመላው ዓለም ለሚቆላ ለሚታመስ ሕዝብ አይደለም። እግዚአብሔርን ለሰነቃችሁ ዛሬ ኢትዮጵያን ነጻ እናወጣለን ብላችሁ ቤት ንብረታችሁን ጥላችሁ በበረሃ ለመሸጋችሁ ለምትታገሉ፣ ለእውነት ለምትታገሉ ለእናንተ ነው ይህ ምክር። እግዚአብሔር ልቡና ይስጣችሁ፣ እውነትን ያሳያችሁ፣ እንደምትረዱበትን ሕሊና ይስጣችሁ። አሁን ብዙ መንገዳችሁን ሲጋርዱ የምናየው ደግሞ ክፉ ጠላቶች አሁን ቤተ ክህነቶች ናቸው። መንግሥት በመንግሥትነቱ በአንድ ፊት ተሰልፏል። ጠላት ነው፣ ተዉት። እሱ እንግዲህ በሚሄደው ሄዶ ያበቃል። አሁን ክፉ ጠላት ሆኖ ደግሞ የተሰለፈው እግዚአብሔርም የፈረደባቸው ሊጠፉም የወሰነባቸው ቢኖሩ የቤተ ክህነት ሰራዊቶች ናቸው። ቤተ ክህነት ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሪዎቹ እስከ ስር ድረስ ምን ላይ ነው ያሉት? ምን እየደረጉ ነው ያሉት? ሙሉ በሙሉ ከጠላት ጋር ተሰልፈው ሕዝባቸውን ለእሳት እየዳረጉ ያሉ እነሱ ናቸው። የኢትዮጵያ መከራ እንዲረዝም፣ የሁሉ ሕዝብ እንዲያልቅ፣ የሁሉ ሕዝብ እንዲፈጭ ያደረጉት እነሱ ናቸው። በኃላፊነትም የሚጠየቁት ሕዝቡን ከመንገድ እንዲወጣ ያደረጉ ነጋዴ የሆኑ ቤተ ክርስቲያንን የመነገጃ ጣቢያ ያደረጉ ለገንዘብ ያደሩ የእግዚአብሔርን ፈቃድና ትእዛዝ የረገጡ የሐሰት እምነቶችን፣ መናፍቆችን፣ ካቶሊኮችን፣ የተለያዩ ተሐድሶችን ብለው በስውር አንግሰው
كسر اسكتشاف يهم عنصواتشو دمو مولو بمولو لمنغست سلاي هونو داننت هونو كادري هونو هزبن يافاتشالو يكولالو ياسقدلالو بزو تفاتي عدرسالو يب زاري بنسعن لنسعنت بميلافا بفان نوزوري علي كفو سراني يسرونا ليلاو ليلاو የመንግስት እጅ ሆኖ ትልቁ ስውር እጅ ሆኖ ስውር መንግስት ሆኖ ያገለገሉ ያሉት እነሱ ናቸው። ያባቶቻችንን ትልቁን ክብር የሽምግልና ክብር ሁሉ ያዋረዱ እነሱ ናቸው። ወገኖቼ ይሄን በዝርዝር መታቆት ስለሆነ ብዙ ጠልቆ መግባቱ ትርጉም የለው አይናችሁ የሚያየው ነው። ብዙዎችን እየጠቆሙ በሰውር ህዝቡን ደሞ የኢትዮጵያ ዓለም ብርሃን የሚባለው ነገር አዲስ እምነት ነው እንዳትጠጉ ተጠንቀቁ ብለው በየዋህነት ደሞ አንዳንዶች ሰምተዋቸው ሚስጥሩን ሳያውቁ እውነቱን ሳይረዱ ከእግዚአብሔር የመጣ መልእክት እንጂ አዲስ እምነት አለመሆኑን ሳይረዱ ብዙዎች በየዋህነት እየተከተሉ በገዛ ወንድሞቻቸው ላይ እንዲያመጹ አድርገዋል። እርስ በርስ እንዲናቆሩ አድርገዋል። ይህንን የምታደርጉ ሰዎች በተለይ ለነጻነት የተሰለፋችሁ ሰዎች ቆም ብላችሁ አስቡ። ከእግዚአብሔር ጋር እየተጣላችሁ የገዛ ወንድሞቻችሁ መጥላታችሁ ጥፋት ነው። ባንገቱ ላይ ባንዲራ ያሰረው ጥላት ነው። ለየትኛው ነው ታዲያ የምትዋጋው አንተ? ለየትኛው ባንዲራ ነው የምትዋጋው? ለአረንጓዴ ቢጫ ቀዩ ሰንደቅ አይደለም እንዴ? ታዲያ እሱ አንገቱ ላይ ማሰሩ ጥፋቱ ነው እንዴ? ያለም ብርሃንን በዚህ ተለዩአቸዋላችሁ እንዴ? ምሳሌ ሊሆኑ አይገባም እንዴ? ኢትዮጵያን በመውደዳቸው እንደ ወንጀለኛ የምታሳደዳቸው ወንድሞች አይደሉም እንዴ? የቄስ ካድሬ ድምጽ እየሰማህ ያጥፊዎችን የካህናትን ድምጽ እየሰማህ ገደል የሰደዱን ካህናቶች ድምጽ እየሰማህ ሃይማኖትን የገደሉትን ካህናቶች ድምጽ እየሰማ ቤተ ክርስቲያንን ሸጠው ለውጡ ያበቁትን ካህናት እየሰማ ታቦት ለመሸጥ የማይመለሱትን ስንቱን ታቦት የሸጡትን ነጋዴዎች ድምጽ እየሰማ የነጋዴ ካህናትን ድምጽ እየሰማ ቤተ ክርስቲያንን አንዴ በቀባት አንዴ በጸጋ አንዴ በምን ይያሉ እየሸነሸኑ ታድሶ ምን ይያሉ ህዝቡን ወደ ጠፋት የሰደዱትን ድምጽ እየሰማ በወንድምህ ላይ ምዘምት ቀጣተ ከባድ ነው። እምትጠፋው በክፉ አጠፋፍ ነው። እግዚአብሔርን እየተጋጨህ ነው ያለው። ሳታስተውል ስትሰርታል። ሳትረዳ ብዙ ነገር አድርጋል። ንስሐ ግባ። ወንድሞች በሰላም ኑር። ወንድሞችን አታሳድ። በደብረ ኤልያስ የተሰራውን ግፍ አስተውል። እንዴት በህዝብ ወንድሞች ላይ ተዘምታል? ሳታጣራ ሳትረዳ ምንድነው የሚሉት እንኳን ብለ ጠይቀህ እውነቱን ሳታገናዝብ በጭፍን እየተነዳ በጥላቻ ተሞልተህ ይሄ በጥላቻ ሰውን ገላለው ብሎ መሄድ ማለት ምንም ሳያደርጉ ስለምነታቸው ሌላስ የፈለገ ጣዖትስ ያምልኩ ቆይ ድንጋይስ ቢያመልክ አንተ ለኢትዮጵያ ነው የምታገለው ለዝቤን ወገኔ ነው የምታገለው ሚሉን የግድ ልትገልት ሄዳል እንዴ? ምን አደረገ? ያም በእውነቱ ላይ የቆመን ሰው ባንዲራው ምልክቴ ነው ብሎ የለበሰን ሰው እምነቴ ተዋህዶ ነው ብሎ የቆመን ሰው ከቤተ ክርስቲያን ውጭ አልወጡ አንተ አሳደድካቸው እንጂ የእግዚአብሔርን እውነት ስለተናገሩ ብቻ የምታሳድዱ በፋኖነት ስም ያላችሁ ባስቸኳይ ራሳችሁን አርሙ። በግልጽ እንነግራችኋለን፣ ባስቸኳይ ራሳችሁን አርሙ። ጥፋታችሁ ከኋላችሁ ይከተላችኋል። ይሄ ስራችሁ ለቤተሰቦቻችሁ፣ ለዘሮቻችሁ፣ ለቀያችሁ አይበጅም፣ ያጠፋችኋል። የእግዚአብሔርን ቁጣ ቀስቀሳችሁ በራሳችሁ ላይ ብዙ ጥፋትን ታመጣላችሁ። በአካባቢያችሁ የሚከናወነውን አስተውላችሁ እዩት። ዛሬ በእናንተ ጉልበት አይደለም ይሄ ያለው መንግስት እየተፈረከረከ ያለው።
በእግዚአብሔር ኃይል መሆኑን ልብ ብለህ ወቅ። እግዚአብሔር ያነገሰውን እውነት ካነገስክ አብረህ ትዘልቃለህ። እግዚአብሔር ያነገሰው ኢትዮጵያዊነትን ነው። እግዚአብሔር ያነገሰው ሰንደቋን አረንጓዴ ቢጫ ቀዩን ነው። እግዚአብሔር ያነገሰው ተዋህዶ እምነትን ነው። ይህን ሁሉ ጠልተህ ከሆነ ይህን ሁሉ የሐሰት ወሬ ከካህናት እየሰማ ምዘምት ከሆነ ትጠፋላችሁ። ለምንድን ነው የምትጠፉት? ለምንድን ነው ጥሩ ወሰናችሁ ለነጻነት ነው ብላችሁ ወጣችሁ? ለምንድን ነው በስተት የምትሄዱት? ይሄ መታረም ያለበት መስተካከል ያለበት አካሄድ ነው። በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ከመፍረዳችሁ በፊት ሁሉንም ስሙ፣ መልእክቶቹን በሙሉ አዳምጡ። ከዛ በኋላ ትወስናላችሁ። መጀመሪያ ሳሰሙ ምን እንደሚል ሳሰሙ ዝም ብላችሁ እንዴት ትወጣላችሁ? አዲስ እምነት ነው። አዲስ እምነት የሚባል በኢትዮጵያ ዓለም ብርሃን ዘንድ የለም። እውነተኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ልጆች ቢኖሩ የኢትዮጵያ ዓለም ብርሃን ቤተሰቦች ናቸው። ይሄ ዙሪያን ጥምጥም ጠምጥሞ ካባ አጥልቆ እያጭበረበረ በቤተ ክርስቲያን ስም እየነገደ ለመንግስት እየሰለለ ካድሬ ሆኖ አጭበርባሪ ሆኖ ነግዶ አትራፊ ምን ሆኖ የሚዞረውን አይደለም። ልክ ነው። እንደነሱ ቆብ አላጠለቁም። እንደነሱ ካባ አለበሱም። እንደነሱ ቤተ ክርስቲያን ውስጥ መንጋገር አይችሉም። ይሳደዳሉ። እነዚህ አዲስ እምነት ናቸው በሏቸው፣ አጥፏቸው ይባላሉ። ልክ ድሮ ፈሪሳውያን የእግዚአብሔርን ሕዝቦች ሐዋርያትን ሲያሳድዱ እንደነበረው ዛሬም እነዚህ የዘመናችን ፈሪሳውያንና ጸሐፍት ያሳድዳሉ። አንተ ደግሞ ሳታገናዝብ ሳታስተውል ይህንን የምትሰማ ከሆንክ በወንድምህ ላይ የምትዘምት ከሆነ ትልቅ ጥፋት እየሰራ ስለሆነ ታረሙ እንላለን። ማሳሰቢያችን ይሄ ነው። ለመላው ይህንን ትግል ለምትመሩ የፋኖ መሪዎች ምክራችንን እንለግስ። እግዚአብሔርን ፈርታችሁ ተጓዙ። በመንገዳችሁ ሁሉ እግዚአብሔርን አንግሱት። ጠይቁ። እምነት አላችሁ አይደለም? ጠይቁ። ምን አለ ጾም ጸሎት ውሰዱና ጠይቁ። ምንድን ነው ፈቃድህ እግዚአብሔር አምላካችን? ሐሳብህ ምንድን ነው? ከዚህ በኋላ ምንድን ነው ማድረግ ያለብን? እስካሁን ድልን ሰጥተህናል። እስካሁን እዚህ አደርሰህናል። እስካሁን ጉልበት ሆነህናል። ከመጥፋት ታድገህናል። እነሆ በብዙ መንገድ በድል እየገሰገስን ነው። ግን እንዴት ነው መሄድ ያለብን? ወዴት ነው መሄድ ያለብን? የኢትዮጵያ ዓለም ብርሃን ብርሃናዊ መንግሥት የሚል መልእክት የሚተላለፍ አለ። ምንድን ናቸው እነዚህ? እውነት ነው ወይ? ከአንተ ነው ወይ? ፈቃድህ ነው ወይ? መጠየቅ ምን አለ ብትጠይቁ። አልሰማ አለ እግዚአብሔር። ጠይቁት። ወዴት እንጓዝ በሉት። የእነዚህ ምክር ትክክል ነው ወይ? ይህ የወጣው መልእክት ሁሉ ከአንተ ነው ወይ? ጠይቁ። እግዚአብሔር ይመልሳል። እሱ መልስ ካልሰጠ እኛ ምንናገረው ሐሰት ከሆነ ያኔ ትደርሱበታላችሁ። ምን አለ እውነቱ ላይ ትደርሱበታላችሁ። ያኔ አጥፊዎች ከሆንን እኛ እንቀጣለን። ስለ ቤተ ክህነትም ጠይቁ። ቤተ ክርስቲያን ምን ላይ ናት? ምን ሆነች? የኢትዮጵያ ዓለም ብርሃን ቤተሰቦች ይህን ይህን ነው ይላሉ ስለ ቤተ ክርስቲያን። ይሄ ያንተ ድምፅ ነው ወይ? ይሄ ያንተ ቃል ነው ወይ? እውነት ነው ወይ? ይህንን መጠየቅ መረዳት ነው። ሦስተኛ የቃል ኪዳን ምልክቱ ይሄ ይሄ ነው ብለው እየነገሩን ነው። ይሄ እውነት ነው ወይ? የመመሪያችን ይሁን ወይ? መጠየቅ ነው። በጥቅሉ እግዚአብሔር አምላካችሁን ፈቃዱን ጠይቁ። እግዚአብሔር ወዴት እንደሚመራችሁ ቃሉን ጠይቁት። ፈቃዱን ጠይቁት። ሐሳቡን ጠይቁት። አሁን ድንገተኛ እንዳይሆንባችሁ ድሉ በድሉ ላይ ድል በድል ላይ እያረጋችሁ ትመጣላችሁ። አሁን እንግዲህ ትገባላችሁ። እንዴት ነው የምትሄዱት? እንዴት ነው ወዴት ነው የምትራመዱት? ከዛ ምንድን ነው የምታደርጉት? ይህ ብልጣ ብልጥ ምሁር ነኝ የሚል መጥቶ እንደገና ተኮልኩሎ ህዝብ ላይ ታዲያ ከየት እናምጣላችሁ ሌላ መመሪያ? ያው ከምዕራቡ ዓለም ነው ዲሞክራሲ ነው ብሎ
فيت تليل باچو كهونا اندات الساسات ملسات شو اكزيابيرن يمياسازن سراوست اندات ودكو اكزيابيرن تأييو نكراتشن لن انتهينا بامرا رولا يالا شو بمولو بماستوار بات اقست بفكر بتتنا اكزيابير بسات اچو مردات ازباچو مروت ودنس عنت ميدونم جزو بفكر اكناونت ليونت اچو كوست اچو عوض اهون يلي يونت جزيادة لن يهي ما انوت جيت فجيت لفن فتاري ميفلقو تنولو وست اچو كالو استاقسو اچو اندي تارمو عدرقو اچو أهون عند عند لب هوناچو عند عند مكاري هوناچو عند عند أصحاب هوناچو لا لا ماچو في السامي مدرس متاعلنا الرباچو زبو تصفى يا رجاچون بزوز بتصفى يا درجان يهزون تصفى اندای مکن بگذاری ارتام ناچو چند آچو گذاشتم تاتول من مکراچی هنن لهولو نگه در راس بطل بگذاری ارکانگ گراچو و لهولو نمدمو من نگاه گرب بطل لنجیزیو سیفکت بگذاری سیفکت لهولو لاین در راس بطل لیلا و مکراچین لاللو منگست متاعل گلو مکلا کیام فدرالم منم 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 مونا چوهلات بمولو يالو منغست مكرانوال گنا سلط اللاين دو تهي منغست مكرانوال بطفات يتا قواسكنو ينيو نيجزا اكزاريت علون يادق منغست ملكون قايره لبسون قايره قدهن قايره يمتاهن تمكروال Yes, kid. It is a net managajas I own it a net, belly be mitaculut, caberno. Zabiria cabaro telexum, no it a net in Jim Managaja, a politica theater, messria, yet a fat agenda maramajadelum. Nakarana, Macarana, what your agenda, a hero? Yost alamacho lamas for Sammy and Diagazacho, Shifana delgate a net and subbacubet. አሁን ደሞ ያከናወኑ ያሉት አጀንዳ እጅግ አጥፊ የሆነ ዘረኝነትን የተላበሰ ሆነ ያንድ ብሔር ጠበቃ ሆኑ ያኛው ይሄ ጥሎት የሄደውን አጀንዳ እነዚህ አሻሽለው ይዘውት መጡ ለጥፋት ይዘውት መጡ ይሄው ግን ጥፋቱ እየነዳ እየነዳ አንጥቶ እዚህ ጫፍ አደረሳቸው ከእግዚአብሔር ጋር ፍጹም የተጋጩ ሆኑ በኢትዮጵያ ምድር ይሄንን ሰርቶ መኖር አይቻልም በእግዚአብሔር አገር ላይ برستد انگل لای فانتزو منور ایت چالم زرنجنت انگسو منور ایت چالم ایت چالم زهبیر ایف اکدم ایچی یه سست مدرونات کبرون لی تکل باتی از سبات من مسگنیو مدرنات می کبر بات مدرنات علگبا علاچو من النارگاچو یهو ایداچو ایداچو متناک که اوساله در رساچو እንግዲህ የእግዚአብሔር ልቡን አብይሰጣችሁ ይስጣችሁኛ ከዛው እጪ ሌላ ምን እንልለው ነገር አለ የእግዚአብሔር ውሳኔ የተከናወነ ነው ምን እንልላችሁ እንችላለን አሁንም ለዚህ ሰዓት ከእውነት ጋር እየተጋጫችሁ ያላችሁ መከላከያም ሆኑ ወታደርም ሆኑ ፌደራልም ሆኑ ፖሊስም ደህንነትም ምንም ምንም ከእግዚአብሔር ጋር እየተጋጫችሁ ያላችሁ ከሚው ዳት ባንዲራ ከሚው ዳት ኢትዮጵያ ጋር እየተጋጫችሁ ያላችሁ በሙሉ ማአትን ለቤተሰቦቻችሁ ጥፋትን ለራሳችሁ እያመጣችሁ ስለሆነ ንሳግቡ ሌሎች ግራ የተጋባችሁ ደሞ መላው ኢትዮጵያ ህዝብ ግራ ተጋብታችሁ ወዲ ወዲ ግራ መትል ሁሉ ንሳግቡ በቃ ምንድነው የሚለው ኢትዮጵያ ለምብራን ቤተሰብ መልክቶች ምን ይላሉ ብላችሁ አዳምጡ ስሙና ወስኑ መንገዱን ተረዱ እኛ 18 አመት ተጮህን ደክሞናል
حابلن من نقراتشو نقر يلا مولتو عال بيبوتو عال تليغرامو لا يال بسوف عال بدمس عال ما سمعت تشلال لاتشو ييتن يوم من التكت تايبون برغت كمنافق وچي منافق انكوا من بوتا يلو مقاتو ليه منافق بوتا ميلا نانتا اسقدمو قالو لا يشكت عاتشو سلوناتشو واغا ميلا በቤተ ክርስቲያን ስም የተቆለቆላችሁ እናንተ ሟጋ ያላችሁ ምክንያቱም ሆም ብላችሁ የእግዚአብሔርን ቃል የረገጣችሁ ደሙን የረገጣችሁ የጌታን ደም የረገጣችሁ እግዚአብሔር መንፈስ ቅዱስ ላይ ያላገጣችሁ እንዴት ተደርጎ ለእናንተ ምሕረት ይመጣል? ነጋዴዎች፣ ነፍሰ ገዳዮች ይህን ሳይረዳ ላጠፋው እግዚአብሔር አሁንም ንስሐ አይነፍቁ በነሳ ራሱን መመለስ ይችላል። እናንተ አውቂያት አዋቂያት ፍዎች ግን ቅጣታችሁ ከባድ ነው። ከእግዚአብሔር የተቆረጠባችሁ ጥፋት እጅግ ከባድ ነው። ለእናንተ ምንም እንዲህ ነው እንዲያ ነው ብለን እንናገር የለም። ለሙስሊሙ ህብረተሰብ ግን ብዙዎች ባለማወቅ ጎዳና የሚገሰግሱ ስለሆነ እስቲ አዳምጡት። ምንም ዝም ብላችሁ ከምትጓዙ አዳምጡት። እስቲ መልእክቶቹን በሙሉ ተገስቶ ወስዳችሁ ከጫፍ እስከ ስር ድረስ ስሙት። ከዛ የተከናወነውን አገናዝቡት። እንዴ ካፊር ነው እንዴ ነው እሱም በኋላ ተደርሱበታላችሁ። ይሄ ለመሰየሙ ለምን እስከዛሬ ስትሉት ኖራችሁ? እምን ነግራችሁ አሁን ዓለም በሙሉ ከተዋህዶ ኦርቶዶክስ እምነት ውጪ የሆነ በሙሉ እውነተኛይቱን የተዋህዶ ኦርቶዶክስ እምነት ያልሰነቀ በሙሉ ምንም ጊዜ ወሰደ ምንም ወሰደ እኛ ምናቀው ነገር የለም ስለ ግዜ ግን ሞት ይነግስበታል ይጠፋል ይጠረጋል በቃ እግዚአብሔር ነው የወሰነው። እስቲ እንገሯችሁ እናንተ ሼኮች ምኖች እነዚህ ተለልቅ ምሁር የምትሏቸው ሁሉ እንገሯችሁ ወዴት ነው ዓለም የምትሄደው? እስቲ መጨረሻውን ንገሩን እስቲ በሏቸው። ምንድነው የሚቀጥለው ነገር የሚከናወነው? ጠይቋቸው እስቲ እንገሯችሁ። መጪው አይደለም እኮ እውነትን እኮ መፈለግ ወንጀል አይደለም እኮ። ወዴት ነው የምትሄዱት? ወዴት ነው አባቶች የሚባሉትን ተለልቅ ሽማግሌዎቻችሁን ጠይቋቸው እስቲ ስለ ኢትዮጵያ ጠይቁ እስቲ። ኢትዮጵያ ዓለም ብርሃናዊ መንግስት ይመጣል ሲባል ወይም ኢትዮጵያ ዓለም ብርሃናት ኢትዮጵያ ዓለሙ ገዥናት ይሄ ሁሉ ሲባል ኢትዮጵያ ርስተ ድንግልናት ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድርና ሲባል ምን ማለት ነው? ከየት የመጡ ናቸው ይላል ከመስደብና ከመተቸት ይልቅ እኔ ግራ የገባኝ የኛም አላህ አለ እነሱም ይሄንን ይላሉ የኛም ደግሞ እምነት ይሄንን ይላል እስቲ ማመልካ አምላክ እስቲ ንገረኝ በሉና ጠይቁ። የትኛው ነው እውነት ብላችሁ እስቲ ከልባችሁ ጠይቁ። እኔ ምንም አልልም ከሌ ነው ሳልል እስቲ እውነቱን አንተ ግለጽልኝ ብላችሁ እስቲ ጠይቁት። ከልብ ሆናችሁ ጠይቁ። ግራ ገባኝ የቱ እንደምከተል የኛ ነው እውነት የነሱ ነው እውነት ብላችሁ እስቲ ጠይቁ። ታገላችሁ ጠይቁ። በቡድንማ ማንንም እንድትተነፍሱ ማንንም አይፈቅድላችሁ። ግን ይያንዳንዳችሁ ግለሰብ የሆናችሁ ሙስሊሞች ጠይቁ። እንብላችሁ በጥላቻ ተሞልታችሁ አትጓዙ። ጉድና ጅራት ወደ ኋላ ነው። ከወደ ኋላ ገና ብዙ የሚመጣጣጣ አለ። ከወደ ኋላ አሁን ተሰናርቶ የተቀመጠ ብዙ መቅሰፍት አለ። ብዙ ጠረጋ አለ። ብዙ ጥፋት አለ። ለእናንተ መመከራችሁ ይሄን ነው። አስተውሉ። ዘረኛ ይሆናችሁ ሰው እንዴት ወንድሙን ጠልቶ ይኖራል? እንዴት እግዚአብሔርን አውቃለህ ይላል? እናንተም ዋጋ ይላችሁ። ጥፋታችሁ አንቀላፋ። በዚህ ጥላቻ ውስጥ ሆናችሁ እግዚአብሔር ያኖረኛል ብለህ የምትልካለህ ተሳስተሃል። ንስሐ ግባ። ቶሎ ነፍስን አድን።
دقيقة عنا سكندنات كذبو حالا يدقيقة هل متقوطر جزينات مدفعتنا واقع اللاجو من لا لا يادام زريونك بمولو ينن دنس امسامو بمولو مانم مونك مانم منغستم مونك هزبم مونك نغدم مونك بيرم مونك منم مونك يو تشيزيغا ميريكاوي اوروباوي ايشاوي چايناوي راشاوي عرب افريكاوي لاتيناوي ولم ياو ادام زر عدلهم نسا غبا كيزي يلهم تدم دموان عبق طوال اسات لبالهن ما بل لترق مكسفت اللي هتفهم لجوجهم بيتسب منهم هلو تترقوا ليهدون وديتنا ونساهم مقابوا بله بتل ونتنيون يكزيابيرن دمس عدامت إيهو يتيب يعلم برهاناي منغست دمسنا يكزيابير دمسنا يكزيابير فقادي ميقلس ببتنا ما أنه عندنا بدفرت وطو يهي إكزابير دمسنا وبلو ينقر عالو يلا ما السمان باونو زمن منم يلا نياقن بقلس ينقر ننو يكزابير دمسنا إنيا إكزابير باروشنن عقل قاوشنن دمسو للناس سما العالم اللو للناس سما يتفرد بتم فرد لنقلس اللت يمدانو منقد لنعملكتو كإكزابير تعزن يوتان تنين نشوشنن منامن تيوشنن ينيات للكوش عدل لنو وقات طبب منامن يل لنو منناك اوكزيابير عملاكاتشنن نو بزيو دمساتشن بزيو قوانقواتشن بزيو قاتاتشن لك دمو اكزيابير ينقرنن ينقرننو عال سما سلالك للتفعنو ملا دامزر بمولو ينن سما ملك تاتو كان دسكاسر تصفو لاس راس من تامتات تنقروال من على سمتهم قاب التفا ويبتدين هاي تاوكم سسامو كونو دي بلا لتادام متون متشلو سسامو كونو لتوسن متشلو انديون دا تشفن بديابلوس اندا ورا ور اندا درق اندا دنق ورا لتتفاهن من ام ياسكو امنات بلو ياسكو قات بلو ياسكو تببلو ياسكو تمنجا تانك نيوكولر جت حابت نبرت سلطان كبر يسبسبك هلو تبيا ليهونو زر منزر لتافعنو بادو لتوهنو كنتو لتوهنو عوارا لتوهنو ودسي اول لتوردنو اباك سما اباك عدامت من ستانا اللي من عبلان من عطتانا اللي من لنيام تعلنا اللي من كانت تأيك نفسهن عادن كموت عملت كزلالم موت ما عملت زر ما زرن دايت افا نسا عقبا كوني اللي بك اكزابير عند منقد بيتشاني تور اللي يمدان منقد عند منقر تطول السنتواد ارتدوكس منتنو بك منغدو هينو زي نياغا تقمت اتواد ارتدوكسن الميلوتن مياج بربرتن سما العلقو مني سما يالكو في اتواد ارتدوكس منت مسارتوا اسكف الساني اوناتنات زي بسمو امي نقدو نقادوش نقادينو ميبالوت النسو منغل لاي قومو مياسانا كل سلونو رقت اهلافاتشو بك اني اتواد ارتدوكس منتن مكتلونجي كيسنا ليبات تالي نقادين الكتل مبالنا نسون تواجو بك نساقن ودك زيبير قبا اتفتشال لي قربها ليبالي عملاك انيا مقانا على اللهمكو انيا مقو ملك تادراشين دي ليلة عدل لنم انيا قانا انيا بيتا كريستياننا على اللهم انيا ديننا على اللهم انيا ملك تادراشنن بك يك زيبير انفقعد الناس قلاج اوجنن ونطن يهو نقرد نجا إكزابير ببيتا كريستيانوام ونطنيو چون لجو چون ياسك أمتا إكزابير نجا إتيوبيان تحلاك عقر يادرقا منا اللا كزيوست تساعتا في بطون منا اللا بتترف
من هلا وده مثلا عنيا وده تنسى أو زمن بتشجر من هلا لجوتشين قابي شجروا عنتم قابي تبيت بتقوم لجوتشين قابي شجروا من هلا كن يوهته تزبوج بيشجروا من هلا نسحب تجبا إن لمنه قبل النهونين قال منه بعد تفافين سلم الناقو يمتون كفو تفاس سلم الناقو سلتنا الجرن كفو تفاتو تجيك تجيك كبدو متوال إري راهي يلم سيفات شون سلوك ديك أنا ملاك توشلو تسلفوال متوال تنستوال إكزابير وسنوال شوهو مكرو مكرو شي زماناتو تشنولو مكرو مكرو على سماعلك انبيالك ديابلو سساعت لايت ادوه السوم ليت أفانو السوم واقاون ياقين السو جن أنتن عطفتو ومطفاتو بك أيزو ليت أفانو وقنو جي ملّا الدامزر نساق باننا تملس يهن النون ياهون مكراتشن كازيوش منن لن لاتشو يقبال كلنم ملك توش سمواتشو كلنم تردواتشو إثيوبيا النون قدي كافي توايي يغسق غسجنو قدمان سامتو طايت بيانات انانت بطاريك اقات عميق زيابير هلا في النتي ستاتشو يفعنو هايلات زيابيرن تمامناتشو تنكساكسو تمامناتشو ينقرناتشون يمكرناتشون سم ممراتشو هدرقوت بلب باچو سنكو ماريوچ بتالي منغست كإغزابير يتت الله دكا إغزابير بزود دل ستو نبر أل تتكم كبت إغزابير أل بدل ماننم نسابي غبا إغزابير تلتو هك جن لأن السايزر رجعون الجو يسطون الدلول ورجعت أشو زرعين نتن تفعت عنك جساشو فستم إخزابي هيرن تعلق شود سود دون سأكبرون اللون ده تعلق قطر أشو حزب الناس بنافج أشو بزود ما فسس أشو بزود إخزابي هيرن حزب فج أشو انديت لا تفعت تلقو انديت لوجي تلوكو تقوم اللاجو انديت لسيطان تلوكو تقوم اللاجو انديت لات فيوش لاغان انت قداي فتساميوش انديت زبنا تباكي تونا اللاجو ياسا الزنال لان انت سرا بتقام الجيك ياسا الزنال الجاچو لاي ما ورق نبرا مدابي هون اباجو زيبيا وستقوش بلاجو مداننا تلك زب مهون ستتشلو تلك سو مهون ستتشلو كانتو يهوناتشو بغزا مرچاتشو چلما مرتاتشو ده تفاتي قباتشو ادار قومو يميافا جواتشونا جندا تشكماتشو اساتو لاي متاتشو ودكاتشو كانتو وچوناتشو عال من النارگاتشو ويهونو نو من من ميعتفا من ميعتفا هيدو اقزابير لا هيدو بيود كيشالو إن يهينن كمالة تجليلا من الليلن برنان تقول ده يهينن بچانا من الليل قرالة قبباو مزب من قدون نقرنا اليوم مكرنا ممرت ينتفانتان ماستوال ينتفانتان بزي زمن اوقعتها يواتا قلوبتها يواتا حابتها يواتا تانك جت ميسايل اواتا اي دكتور ني بروفيسور ليك تبرت ني منامن مهور ني منامن اي كله اواتا توسون طالو التقمم كاغزابير غار علاغناهم اكو ياو متلو كله كاغزابير غار علاغناهم اغزابيرن بموينت نو متاغنيو بامنت نو متاغنيو
بأوكات عدلم بتبب عدلم إجزابير بسبكات موينينات نوالو إنين يميامنو بسبكات موينينات بيوانات بكننات نيقا كمتوكن إني قبلات شوالهم ميلو إجزابير تببن وكاتن مننزا قواداس كمتاونا لبهننا يوتن مننتن كنتونتن عامنا بإجزابير في تيدا ودك إجزابير كذابو هلا يسامحال من قدون ينقرهال يا ملك تال يا سنال سوي عدر قال قل بتالي تمنجاج اللو وقتالي دكترني بروفيسرني تأببتني من تسوني ها بمناتهم ليك تأببتني باباسني كهانني من تس تاوت سمنا ما عرق عدر لم سونا ميادنو إن ياهون من نقراجو سووشكو ما عرق للم من مسمي لنا مكونيا من أكسي عدلن باباس عدلن باتا عدلن ها باتمرتم عالم دكتر عدلن بروفيسر عدلن ليك عدلن طب من عمن تترى هزبنا بك عوارانا بنا ينايل كوش عالن تنين نش سووشنا اكزابيرو كنا انت اللي اصفر يهونيان من عمن تيك عوارا اللي اصمستو يهو فردوني نقراتشو هالكو بي انيا كولا بنا انت عينكو من عمن تي عوارانا نكو يوم متنكون سويتش كونا نينيا متاسعدون سويتش كونا نينيا جن من الماك ميلنا من نانتني من ناجر كنابلني مالس جن إخزابير انكال من ناجر جن تفرط وعلن أمنا توعلن ينن ميسات أنا إخزابير فلازم إنيا ناتيو سمو دمسون قالون سمو نوربت ودونا تقولو درسو كونو تجار تتعبكو مكراتش نهينو استمتش عرشا نيتو بيالن برام بيتا سبوچ يتشكا ما چو تالا في النتلق بما استوال تقوازو دليلاو برانو ناچو تملالسو يمي زمتو باچو يمي اسكفوا چو يمي ابسا چو يمي اسددوا چو نلو قدي لن تاقسوا چو بفكر باتقست لتاسر الدوا چو موكرو بيكالو كسانو باچو دمو لكا كل لاچو اكابا بياچو تبياون ياراقفاچو كاقراچو لاي مهيرنو ياك ايگن بوحالا لاي كباد ادقاوستي ودقا نزامزبو چي قود دالو جن يانداي هون مكارواچو انان تدمو ارس براساچو اكزابير بمي ودو منگر لاي قوماچو مهير بفكر متساسر بمنت مسنات يجب أجوال إزيابي راهون سراون جمرو بفي اللفتي يا إياتو يسمى أجونو إياستوالا أجونو قدلت أجونا الرمو تلالا قوش أجونا أكبرو وندمو أجونا أكبرو وددو توعددو سوا أجون أكبر أجو يازو بوندم مهلاي متنك فانك وانا قربين ورخ بتيت النانو من نقاقر يالب بمكة بابرنو من نقاقر يالب إكزابيهير فكر انو نجمي ودو تأبن اي ودو تيت النانو نجمي ودو تبيتن اي ودو اونات انو نجمي ودو حاستن اي ودو تلزي ودستة تأسرا ودتساساتا كيد عطيدو እምነታችሁን የሚፈትን እምነታችሁን የሚያውክ የስህተት አሰራር ውስጥ እንዳትገቡ ተጠንቀቁ። ንስሐ ሁልጊዜ ግቡ። በእግዚአብሔር ፍቅር ተመላለሱ። ፍቅርን አጽኑ። በወንድማማች መዋደድ በፍቅር ተሰባሰቡ፣ ተነጋገሩ፣ ተመካከሩ፣ ተዋደዱ። በጽዋችሁም ፍቅር ይንገሰበት። አብጭቅጭቅ አስፈልግም ለማክርቶችን አክብሩ በዚህ ሰዓት እናንተን እየመሩ ያሉ ይነስም ይብዛ መንፈሳዊ ምሪትን የሚሰጡ ከእግዚአብሔር የተሰጧችሁ ወንድሞቻችሁ ናቸው አክብሯቸው አትናቁ ይሄ ንቀት አንጓጠጥ እኔ አውቃለሁ ባይነት እነዚህ ሁሉ የእግዚአብሔር ህዝብ የሚሰራው ባህሪ አይደለም
ምክራችን ይሄ ነው። በአሁኑ ጊዜ መንፈሳዊ መነቃቃት ሊኖረን ይገባል። በጾም በጸሎት ልንተጋ ይገባል። ቃሉን ደግሞ ያልሰማችሁ በደንብ ያላነበባችሁ ቃሉን አንብቡ። ትምህርቶቹን ተከታተሏቸው፣ ስሟቸው። የእግዚአብሔርን ቃል በተከታታይ ትምህርት እየሰጠን ነው። እነሱንም አድምጡ። ዝግጅትም ይኑራችሁ። ከዚህ በላይ ምልክት ትፈልጋላችሁ? ቀድሞ ከስንት ጊዜ ጀምሮ እኛ ስለ ዝግጅት መክረናል። አሁንም ዝግጅት ይኑራችሁ። ደካማ አትሁኑ፣ በመንፈስ ጠንካራ ሁኑ። ግዴታችሁን፣ አስራት በኩራታችሁን፣ ቸርነት ማድረጋችሁን፣ ጸሎታችሁን፣ እነዚሁን ሁሉ እንደ ጀመራችሁት መጨረስ፣ መሄድ፣ መጓዝ። ሁሉንም ነገር በካሳ ታገኙታላችሁ። ሁሉንም ነገር በበረከት መልሱን ታገኙታላችሁ። እርስ በርሳችሁ ስለ ጤና፣ ስለ ሰላም፣ ስለ ፍቅር፣ ስለ ውስጣችሁ አንድነት፣ ስለዚህ ሁሉ ጸልዩ። እግዚአብሔር እንዲያጸናችሁ እንዲተክላችሁ ደግሞ ወደ እግዚአብሔር ደጋግማችሁ አቤት በሉ። ምክራችን ይሄ ነው። በስተ መጨረሻም በየዋህነት፣ በቅንነት፣ በእውነተኝነት እግዚአብሔርን በመፍራት ቃሉን ምክሩን በመስማት ፈቃድና ትእዛዙን በማድረግ ልባችሁን ከእግዚአብሔር ጋር ያደረጋችሁ እውነተኞች የዛሬ ማሳሰቢያችንን ልብ ብላችሁ ከልቡናችሁም ከመንፈሳችሁም አኑሩት። ከእኛ ከደካሞች የተሰጠ ምክር አይደለም። ከምትወዱት ከምትታመኑበት ከቸሩ መድኃኔ ዓለም ከአብርሃሙ ሥላሴ የተሰጠ ምክር እንጂ ከምትወዷት ከምትታመኑባት ከእናታችን ከቅድስተ ቅዱሳን ድንግል ማርያም የተሰጠ ምክር ነው። ይህም ማሳሰቢያ ከልብ ካዳመጣችሁ እንዲሁም ላዳመጣችሁ ሁሉ እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ይርዳችሁ፣ በብርሃናዊው መለኮታዊ ኃይሉ ይጋርዳችሁ፣ ድካማችሁ አፍርቶ ለመጽናኛው ዘመን ያድርሳችሁ። ለምትንቁ ልባችሁን ለምታደነድኑ ደግሞ እግዚአብሔር ቀና ልብ ይስጣችሁ። ከንቀት ከትዕቢት ምንም ስለማይገኝ በቀናው መንገድ ትሄዱ ዘንድ ልብ ይስጣችሁ። በግንባር ቀደምትነት በእግዚአብሔር ተወዳችሁ የኢትዮጵያ ዓለም ብርሃን ቤተሰብ ሆናችሁ ምስጢረ እግዚአብሔርን ለወደደ ሁሉ ትገልጹ ዘንድ ብርታትን፣ ትዕግሥትን፣ ጥበብን፣ ማስተዋልን ይስጣችሁ። እስከ ዛሬ የደከማችሁበትንም ሁሉ ጉልበታችሁን እግዚአብሔር ይባርክ። ብልህ ሁኑ፣ የዋህም ሁኑ። ሰዎችን ለማስተማር ለመምከር ያስችላችሁ ዘንድ ብልህነት መሣሪያችሁ ይሁን። ደግነት የዋህነትም የልባችሁ የዘወትር ተግባር ይሁን። የኢትዮጵያ ዓለም ብርሃን መልእክታትን ሰምቶ የጸና አባት ከኢትዮጵያ ዓለም ብርሃናዊ መንግሥት ጋር ዘልቆ ለደስታው ለመጽናናቱ ዘመን እንደሚደርስ ቅንጣትም አትጠራጠሩ። ምክራችንን ከዚህ በታች በምንገልጽላችሁ የልዑል ኃያሉ እግዚአብሔር ኃይለ ቃል በማሰር በመግለጽ በዛ እንደመድመዋለን። ቃሉም ከመጽሐፈ ሲራክ የተገኘ ስለሆነ ከዛ ያለውን ቃል አንብበን የዛሬውን ማሳሰቢያችንን እንዘጋለን ማለት ነው።
يزيش يمستر آگر إثيوبيا بابا يا بلد سجتشاچو يوددتشاچو إغزابير دمو كماس عنو عفرتو زاري لقوم نغر يا بقاچو هلو إنه لباچونا قنطو خسو يهونون دمس اندتسامو فقعدو سلوانانو يو متساموت قالون سنانا بلباچون يمينة كان ليهون إغزابير يرداچو مزعف سيرا كيلال مرعف عند يتبابو اللو مقينيوا كإغزابير زندنو عالم سايفتر تباب كرسوغار نبارج يبهار عشوان يزنام تابتان يزمنن قطر مان قطر يسماين متقات يمدرن صفات يبهارن تلقات تبابن مان مرمرو عوقاتشو تباب كهولو عسقدمو تفترج يتباب متاسبوا كتنت جمرونو يتباب مستروا لمان تقلتا أياچو طبب كغزابير زندن دونه هلو يتبب ميستر يمي قلت او غزابير اللم يردسو بيچانو غزابير اللم يردسو وچ سماير ميسترنم يمدرونم ميسترم هلونم غزابير بي يزمنو يقلت الله چوال لمالتن مكرو عن اسمان ناوك طبب عندنو بما وقدسو ويزند فاسمو يمي اسفرانو إغزابير بزوفانو لايس أنتو ينورال سو إغزابير تبابن سرات أستمارات سفراتم أندا ستوتاو سو بسغاي سو كلو أسادرات لم يودوات سو چمولو ستاچو كإغزابير نونجدي تبابن ميستو إغزابير مفرات كبرنو يمي اسمكا تدلا دستامنو تدلا دستا يالو زودمنو إغزابير مفرات يلب تدلا دستان تدلا دستان يساتال دسم ياسنجال بيوت يمي نوربتنم زمن يابزال إغزابيرين يمي فراسو فساميو يامرال ينو وغنو چنگدي يب بلاچو استول إغزابيرين يمي فراسو فساميو يامرال منم يهون منم منم بمي موتبتم كان يكبرال اياچو يتبم مجمرا اغزابير مفرات نو كناتاچو ماصن كتولدو بوحالا لمؤمنان تاسرالچ كطنت جمرو لسو تفطرچ كلجوچاچو غارا صنتا لتنور تامنچ طببن ممتغب اغزابير مفرات نو ميسترون تغلطلاچوالچ ايولاچو هينو وگنوچ بزو سووچ يتچگروت بزينو اغزابيرن مفرات يطبب مجمريا نو سيبال من مالت نو يالو گرا يگابالو اغزابيرن مفرات يطبب مجمريا لمهونو مگبيو اغزابير يازازاچون تزازاتوچ فقادو حسابون مقبل مالت نو اغزابير اسرتو تزازاتن اسقمتا لسو لجوش اندي تاك اموبت اندي تداد روبت اندي نوروبت هيوت اندي هون اللاچو اندي باركوبت قطلوم سدستون ونجيل قال تزاز آسفر كذاب هالا دمو اغزابير بيزمنو يميسات امكر تكساز تمرت يادمتو هيوتن ياقانو السوبة فكادو برهانا ينانجر ميقواسو إغزابيرن فرطوال مالتكو هين بقا هينو منشو هين عاندسو إغزابيرن تباب عوكا منلو نزين تزازاتو چلو فاسمو بلبو تاكلو عانورو بزاسي مقواز مالتنو بفكاد إغزابير سي قواز مالتنو هينو قديت بم مجمّره مالت كزيبوالا مسترو چلو إغزابير يقلت سعال لمن يسو إغزابيرن بمفراتي ميرا مدسو كل جزء إغزابيرن
እያ ከበረን ያለው እግዚአብሔርን እያመነን ያለው በእምነት እየጸናን ያለው ስለዚህ እግዚአብሔር ደግሞ ምስጢርን ይገልጥለታል ሊያደርግ የወደደውን ሁሉ ይነግረዋል ከሱ ምስጢር አይሸሽግም በምድር ላይ ለሚያከናውነው ነገር ሁሉ ለዚህ ለባሪያው ለሚወደው ለታመነበት ሰው ምስጢሩን ይገልጥለታል ይጠብቀዋል ይባርከዋል ወደ ኋላ ሄዱና አባቶቻችን በዚህ እኮ ነው ሄዱት እና አብርሃም በዚህ ነው ሄዱት እና ይስሐቅ በዚህ ጎዳና ሄዱ እና ያዕቆብ በዚህ ሄዱ እና ዳዊት በዚህ ሄዱ እና ኤልያስ ስንቱን ልጥቀስላችሁ ሐዋርያት ነቢያት ሁሉም አባቶቻችን በዚህ ሄዱ በምክሩ ሄዱ በዚህ ምክር ስለሄዱ እግዚአብሔርን ፈርቶ በሕጉ ስለሄዱ ምስጢሩን ሁሉ ገለጸላቸው ዛሬ ለዚህ ዘመን ትውልድ ምስጢር የሆነበት ኢትዮጵያዊነት ምስጢር ነው የሆነበት ለምን አያምንም እግዚአብሔርን አያምንም እግዚአብሔርን በትክክለኛውና በፈቀደለት መንገድ አልተቀበለም ስለዚህ ምስጢር ነው ኢትዮጵያዊነት ምስጢር የሆነው በዚህ ነው ለሚወዱትና ለሚያከብሩት እግዚአብሔርን ለሚታመኑ ግን ያ ምስጢር አይደለም ይገልጽላቸዋል ዛሬ ይኸው ለእናንተ እየገለጽን እንዳለው እግዚአብሔር ምስጢርን ይገልጻል ዓለም ጭንቅ ውስጥ የወደቀው ኢትዮጵያ ምንድናት እያለ መከራ የገባው በዚህ ነው አያምንም ስለማያምን አይኑ የተጋረደበት ነው ምስጢርን ደግሞ የሚገልጸው እግዚአብሔር ነው እሱ ደግሞ እግዚአብሔርን አያውቅም የዚች ድንቅ አገር የዚች ምስጢር የሆነች አገር ባለቤት እንድንሆን እኮ እግዚአብሔር እዚህ የፈጠረን እሱን ፈርተን አክብረን እንድንኖር ስለወደደ ነው። የአባቶቻችንን በረከት ለእኛም እንዲደርሰን ስለወደደ ነው። እና ቃሉን እንቀጥለው ጥበብን መጥገብ እግዚአብሔርን መፍራት ነው። ምስጢሩን ትገልጥላቸዋለች። በመምህራን ጉባኤ ተድላ ደስታ መልቷል። በቦታውም ትምህርት አለ። የጥበብ ዘውዷ እግዚአብሔርን መፍራት ነው። ፍቅር አንድነትን ያመጣታል ፈጽሞ ያድናል ጥበብን ፈጣሪው አሰራት ሰፈራትም ለሰውም ገለጣት የምክርንና የውቀትን የጥበብን ምስጢር ገለጠ የሚያጸኗትንም ሰዎች አገነናቸው አከበራቸው አያችሁ የሚያጸኗትንም ሰዎች አገነናቸው አከበራቸው የጥበብ መጀመሪያ እግዚአብሔርን መፍራት ነው ስርዓቷን በሕይወት የሚኖሩበትን ዘመን ያበዛል በተቆጣ ጊዜ መከራ ይመጣበታልና ቁጡ አመፀኛ ሰው አይጸድቅም ጊዜዋን እስክታሳልፍ ድረስ ቁጣን ታገሳት ኋላ ደስ ታሰኝሃለች ጊዜውን እስክታገኝ ድረስ ነገርን ሰውር ብዙ ሰዎች ጥበብህን ይናገራሉ በመምህራን ጉባኤ መስለው የሚያስተምሩት ትምህርት አለ ኃጢአተኛ ሰው እግዚአብሔርን የሚፈራ ሰውን ይጸየፈዋል አያችሁ እግዚአብሔርን የሚፈራ ሰውን የሚጸየፍ ኃጢአተኛ ሰው ብቻ ነው ጥበብን ከወደድሃት ትእዛዙን ጠብቅ አያችሁ ጥበብን ከወደድሃት ትእዛዙን ጠብቅ ከላይ እንደገለጽኩላችሁ እግዚአብሔርም ጥበብን ይሰጥሃል ጥበብ ይሉሃል ዕውቀት ይሉሃል እግዚአብሔርን መፍራት ነው ፈቃዱም ምግባርና ሃይማኖት ነው አያችሁ ፈቃዱ ምግባርና ሃይማኖት ነው እምነት አለኝ ተካልክ በተግባር መግለጽ ተግባር የሌለው እምነት ዋጋ የለውም ስለዚህ ምግባርና ሃይማኖት አንድ ሆነው ነው የሚሄዱት እግዚአብሔርን መፍራት አትዘንጋ እየተጠራጠርህ እግዚአብሔርን ሁለት ልብ ሆነ አታገልግለው አያችሁ ሁለት ልብ አትሁን በቃ ተታመንክበት ታምነ ጸንተቁም በሰው አፍ አትነስ ከንፈሮችንም ክፉ ነገር ከመናገር ጠብቅ እንዳትጎሰቁል ሰውነትን በመከራ እንዳትወድቅ ራስን አታኩራ እግዚአብሔርም ሰውረ የሰራኸው ኃጢአትን ይገልጥብሃል እግዚአብሔርም በመፍራት አልመጣህምና በብዙ ሰዎች መካከል በመከራ ይጥልሃል በልብም ክዳት አለ እያችሁ መፍራትን የተወሰው ኃጢአት ይሰራል ኃጢአት የሰራ ሰው ደግሞ በእግዚአብሔር ጋራ
يتعلال مالتنا عندي ومرافولت كاكوترولت سننا سازاو نتعافى سيراك لاي لبن بمقباراكنا مكارونم تاقس عتتاراتر بمكارون بتتشنك عتتاراتر نقرقن اكزيابير تاكتلو خالا بفصامي زمنهم كبره تبازازند عتتاوو يدرس بهم مكارهولو باتقست تاقبل واركن بساتن دي فاتنود صادقن مسو چگر بميامت عمكارا يفاتنود تالنا جنزب بتشكر قبت وراد مكارهون تاقس اكزيابيرن امانونجي يرادها سرهان عاقنا بسوم امان اكزيابيرن يمتفرو سووش شرنتون دجت انوات بمكاران دات تودكو كسو عطراكو እግዚአብሔርን የምትፈሩ ሰዎች እመኑት ዋጋችሁንም እንዳታጡ ሁኑ እግዚአብሔርን የምትፈሩ ሰዎች በጎረዴቱን ተስፋ አድርጓት ዘላለም ጸንቶ የሚኖር ደስ የሚያሰኝ ቸርነቱን ተስፋ አድርጉ በዘመን የቀደሙ ሰዎችን አስተውሉ በእግዚአብሔር አምኖ ያፈረ ማን ነው እያችሁ እግዚአብሔርን አምኖ ያፈረ ማን ነው ኦቁ እሱም በመፈራት መከራውን የታገሰ በመከራ እንደጣለው የቀረ ማን ነው? ለምኖትስ ቸል ያለው ማን ነው? እግዚአብሔር ይቅር ባይ ነውና ሩህሩህ ነውና ኃጢአትን ይቅር ይላል ከመከራም ቀን ያድናል። ለሚጠራጠር ልቡና ወዮለት ለክፉይ ሰዎች ወዮላቸው። ሥራው ሁለት ለሆነ ኃጢአቱን ማብዙቶ ለሚሰራ ለኃጢአተኛ ሰው ወዮለት። ለሚጠራጠር ሰው ወዮለት። አላመነምና ስለዚህ ነገር ከመከራም ያመልጥም ዋጋቸው ላጡ ሰዎች ወዮላቸው እግዚአብሔር በማዕቱ በተመላባቸው ጊዜ ምን ያደርጉ ይሆን እግዚአብሔርን የሚፈሩ ሰዎች ቃሉን አይረሱም የሚወዱትም ሰዎች አምልኮቱን ህግጋቱን ይጠብቃሉ እግዚአብሔርን የሚፈሩ ሰዎች ፈቃዱን ይፈጽማሉ የሚወዱትም ሰዎች ህጉን ይጠብቃሉ እግዚአብሔርን የሚፈሩ ሰዎች ልቡናቸውን ለመከራ ያዘጋጃሉ ሰውነታቸውንም መከራን ያስቧታል ቸርነቱ እንደገናናነቱ ብዛት መጠን ነውና በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላልና ብለው ሰውነታቸውን በፊቱ መከራውን ያስችሏታል ይላል እንግዲህ ይህ ምክር ለሁላችሁም እንዲደርስ ብለን ነው ማሰሪያውን የዛሬ ማሳሰቢያ ማሰሪያውን የግዚን የእግዚአብሔር ኃይለ ቃል ያደረግነው የቃሉ ባለቤት ሲራክ ኢያሱ ሲራክ ነው የሚባለው እና ታላቁን የጥበብ መጽሐፍ የጻፈ እስራኤላዊ ነው ለአባቶቻችን አንዱ ታላቅ ሰው ነው ይሄን ምክር እንግዲህ ልብ ብላችሁ የሰማችሁ ሁሉ ማሳሰቢያውንም የሰማችሁ ሁሉ እግዚአብሔር በነገር ሁሉ ይርዳችሁ ይባርካችሁ መልእክታችንንና ማሳሰቢያችንን ወደ እናንተ ለማድረስ ይረዳንንም እግዚአብሔር ያመሰገነን እናታችንንም ያመሰገነን የዛሬውን መልእክታችንን እንደመድማለን አሜን